ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ፊዚክስ ዩኒት 7 ቴምፕሬቸር ኤንድ ሂት የሚለው ቶፒክ ነው። በዚህ ቶፒክ ውስጥ ኦልሞስት there are about 4 ሰብ ቶፒክስ። የመጀመሪያው ቴምፕሬቸር ኤንድ ሂት፣ ሁለተኛው expansion of solid liquid and gas, next quantity of heat, specific capacity and heat capacity, and finally change of state የሚሉ አራት የሚደርሱ ሰብ ቶፒኮች አሉት ማለት ነው። ኦኬ ስለዚህ የምዕራፍ ትንሽ ሰፋ ያለ ስለሆነ እና የአካባቢ ስፔሻሊ ኳንቲቲ ኦፍ ሂት ስፔሲፊክ ካፓሲቲ ሂት ካፓሲቲ የሚለው ቶፒክ ትንሽ ኮምፕሌክስ ስለሆነ እና ግንዛቤ ስለሚፈልግ ይህንን ቻፕተር ለሁለት ከፍዬ ይዤ ቀርቤያለሁ ማለት ነው። አሁንም አቀርብላችሁ የመጀመሪያው ፓርት 1 ሲሆን በፓርት 1 ቴምፕሬቸር ኤንድ ሂት ኤክስፓንሽን ኦፍ ሶሊድ ሊኩዊድ ኤንድ ጋዝ የሚል ተካቷል። በፓርት 2 ደግሞ ኳንቲቲ ኦፍ ሂት ስፔሲፊክ ካፓሲቲ ኤንድ ሂት ካፓሲቲ እንዲሁም ቻንጅ ኦፍ ስቴት የሚል ቶፒክ ይዤ ቀርባለሁ ማለት ነው በኔክስት። ይህ የመጀመሪያው ክፍል ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ተጋብዛለሁ ማለት ነው። ከዛ በፊት እንግዲህ ክቡራን የዚህ ቻናል ተከታታዮች ስለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንዲሆኑ ጠይቃለሁ ማለት ነው። ቀጥታ ወደ ዕለቱ ትምህርት እንገባለን ማለት ነው። የመጀመሪያው ቶፒክ እንግዲህ ቴምፕሬቸር ኤንድ ሂት የሚል ይሆናል ማለት ነው። ቴምፕሬቸር ኤንድ ሂት እንግዲህ ተዝቀደም እንዳየነው ሁለቱ የተለያዩ ተርሞች እንደሆኑ መገንዘብ አለብን ማለት ነው። ኦኬ ቴምፕሬቸር is the measure of hotness and coldness ብለናል። ሂት ደግሞ ፎርም ኦፍ ኢነርጂ ነው። ፎርም ኦፍ ኢነርጂ በሆነ አተም ውስጥ ወይም በሆነ ሰብስታንስ ውስጥ ያለ ኬኔቲካዊ እንቅስቃሴ ነው ሂት የምንለው። እና ደግሞ ቴምፕሬቸር ኤንድ ሂት ደግሞ ምንድነው ብለናል? አንዱ ኤክስተንሲቭ ፕሮፐርቲ ሲሆን ያኛው ደግሞ ኢንተንሲቭ ፕሮፐርቲ ነው ብለን ወይም ያ ማለት አንዱ በሳይዝ ዲፔንድ ይሆናል። ስፔሻሊ ሂት በሳይዝ ዲፔንድ ይሆናል። በቴምፕሬቸር does not depend on the mass or the size of the material or the substance ብለን ተዝቀደም አይተናል ማለት ነው። ስለዚህ what is heat? ሂት ምንድነው? When we cook food, we might say we are heating it up. The temperature of the food increases. It seems like heat and temperature are the same things, but they are not. አሁን ቴምፕሬቸር እና ሂትን ብዙ ጊዜ ኢንተርቻንጅብሊ እንጠቀማቸዋለን, but that's not correct. Okay? ትክክል አይደለም, because temperature and heat are different. Okay, በጣም የተለያዩ ነገሮች ናቸው። We already know that matter is made up of a moving particle. That is, moving particle means ሆነ ሰብስታንስ ውስጥ ያለ ነገር ነው። እነዛም ሙቪንግ ፓርቲክሎች ምን ይባላሉ? ለምሳሌ ሞሌኪዩል፣ አተም፣ አዮን እንላቸዋለን ማለት ነው። ስለዚህ በእነዚህ ሙቪንግ ፓርቲክል የተገነባ ነው ማለት ነው አንድ ማተር። So in solid, the particles are tightly bonded together and so they can only vibrate, whereas in fluid includes liquid and gas, the particle can move around more freely. አሁን እነዚህ ፓርቲክሎች ወይም ሙቪንግ ፓርቲክል የምንላቸው that is the molecule, atom and ion የምንላቸው ነገር በሶሊድ ጊዜ ኮምፓክት የተደረጉ ወይም ምን ያደረጉ ናቸው? ኮኔክትድ የተደረጉ ወይም ክሎዝ ቱጌዘር ናቸው፣ ቦንድድ ቱጌዘር ናቸው፣ በጣም የተያያዙ። በት በፍሉድ ጊዜ ፍሉድ ማለት ሊኩዊድ እና ጋዝን ያዘ ፍሪሊ ነው ሙቭ የሚያደርጉት። ኤር ላይ ብትሄዱ ለምሳሌ እነዚህ ሞለኪውሎች አተሞች ፍሪሊ ነው ሙቭ የሚያደርጉት and ሊኩዊድ ላይም ልክ እንደዛው ማለት ነው። ስለዚህ heat is one form of energy. It is therefore a measure in joule and which is a scalar quantity. Okay, it's a scalar quantity. Heat is a flow of energy from hotter region to colder ones. Okay, እንግዲህ የጉልበት አይነት ወይም የኢነርጂ አይነት ሲሆን ኢነርጂ ከሆነ ደግሞ ሜዥር የሚደረገው በጁል ነው። ሂት ናቹራሊ ፍሎ የሚያደርገው from a hotter body to colder body ነው። but artificially ከዚህ ቀደም እንዳልኳችሁ አርቲፊሻሊ ከኮልደር በዲ ወደ ሆተር በዲ ሙቭ ያደርጋል። አርቲፊሻሊ ለምሳሌ ሪፍሪጅሬተር መውሰድ ትችላላችሁ። ኦኬ ልክ
water from higher concentration to lower concentration flow እንደሚያደርገው ሁላ heat energy ልክ እንደዛው ነው flow የሚያደርገው from the hotter body to the colder body ነው ከፍተኛ የሆነ ሙቀት ካለበት ወደ ዝቅተኛ ሙቀት ወዳለበት ነው flow የሚያደርገው ማለት ነው anyhow Q is equal to the summation of kinetic energy plus this potential energy የሚል ነገር አለን Q is a symbol used for heat energy unit for ላይ ያለና ነገር ናት and EK means it's a kinetic energy whereas U is a potential energy so this is a summation symbol so Q is a summation of the sum of the summation of kinetic energy and summation of potential energy ማለት ነው እዚህ ላይ አንድ ተርሞችን ማየት እንችላለን አተም ማለት ነው the smallest particle of a chemical element that can take part in a reaction ላይ take part when participate የሚያደርግ the smallest particle of an element which is called atom እንለዋለን ማለት ነው average kinetic energy የምንለውስ ምንድነው that means it is a mean kinetic energy of all the particle in a substance average means simply mean ማለት እንችላለን so mean kinetic energy ማለት ነው average kinetic energy ion ደግሞ ማለት ነው an atom or a group of atoms that has acquired an electrical charge by gaining or losing one or more electron አንድ ወይም ከዛ በላይ የሆኑ ኤሌክትሮችን gain ወይም lose በማድረግ electrically charge የተደረገ part which is called ion እንለዋለን ማለት ነው molecule ደግሞ ማለት ነው the smallest unit of a substance consists of a group of atoms ሊይዝ ይችላል which retain the chemical and physical property of the substance okay and finally what's particle means a small unit of a matter such as atom ሊሆን ይችላል ion ሊሆን ይችላል or molecule ሊሆን ይችላል anyhow የሆነ matter smaller particle which is called particle እንለዋለን ማለት ነው so ወደዚህ ስንመጣ imagine two beaker of boiling water beaker A and beaker A consists of 1 kilogram of boiling water and beaker B contains 0.5 kilogram of boiling water አስቡት ሁለት እንግዲህ የቴምፕሬቸር እና የሂት ልዩነት ልናይ ነው ሁለት ቤከሮች አሉን አስዩ እዚህ ላይ ቤከር ኤ እና ቤከር ቢ so ሁለቱም ምንድነው ያዙት boiling water የፈላ ውሃ ነው ያዙት at 100 ዲግሪ ሴንቲግሬድ ማለት ነው okay there are more particles in beaker A and so there is more energy contained within them than beaker B አሁን እዚህ ላይ more particleዎችን ይዟል beaker B ለምን ከተባለ 1 ኪሎ ግራም ብዙ ስለሆነ ያ ማለት ነው extensive property አለው በምን ልበላችሁ አሁን heat extensive property ነው ብዬ ከዚህ ቀደም ተናግሬያለሁ and temperature ደግሞ intensive property ነው ያ ማለት temperature በአማውንት ዲፔንድ አይሆንም ማለት ነው ባጭሩ and beaker B ላይ ያለው smallest particle ነው ያላቸው ስለዚህ ውስጥ ላይ ያለው energy smaller ይሆናል ማለት ነው that energy is the heat okay ስለዚህ ምን ብለናል ቴምፕሬቸር እና ሂትን ልዩነቱን ሞር ግልጽ እንዲሆን እዚህ ላይ ያለውን እንግዲህ 1 ኪሎ ግራም እና ግማሽ ኪሎ ግራም ያክል የፈላ ውሃ ወሰድ የፈላ ውሃ ማለት almost 100 ዲግሪ ሴንቲግሬድ ነው የሚለካው ማለት ነው 100 ዲግሪ ሴንቲግሬድ ይለካል ቴርሞሜትራችንን ማለት ቴርሞሜትር is a device used to measure the temperature of a body ማለት ነው ስለዚህ ቴርሞሜትራችንን ውስጥ ብናስገባ 100 ዲግሪ ሴንቲግሬድ ሁለቱም ይለካልናል ስለዚህ እዚህም 100 ከለካ እዚህም 100 ተለካ በአማውንቱ ዲፔንድ አይሆንም ማለት ነው ይሄ በጣም ብዙ ውሃ ቢሆን የትንሽዬ ውሃ ቢሆን 100 ዲግሪ ሴንቲግሬድ ይለካል በቃ አለቀ ነገር ግን ኢነርጂውን ስናየው 1 ኪሎ ግራም ላይ ያለው የፈላ ውሃ ኢነርጂ እና 500 ግራም ላይ ያለው የፈላ ውሃ ኢነርጂ it's not equal ወይም እዚህ ላይ ያሉት ሞለኪውሎች number of molecule ወይም ፓርቲክሎች ከዚህኛው ጋር ስናነጻጽራቸው እዚህ ላይ ያለው ብዙ ነው ስለዚህ ሂቱ 1 ኪሎ ግራም ላይ ያለው ሂት is not equal to 500 ኪሎ ግራም ላይ ያለው ሂት እኩል አይደለም ማለት ነው ያ ማለት ምንድነው ብለናል የፓርቲክሎች ሙቭመንት ነው ብለናል ወይም the average kinetic energy of a particle ነው ሂት ማለት ኦር በሌላ በኩል ደግሞ ኢነርጂውን ለመለየት ምን ማድረግ አለብን ለምሳሌ ይህንን የፈላ ውሃ ሁለቱንም ግማሽ ኪሎ ግራሙንም ሙሉ ኪሎ ግራሙንም የሆነ በረዶ ላይ ደፋ ነው እንበል ኦኬ 1 ኪሎ ግራም ያን በረዶ ሙሉ በሙሉ የማቅለጥ ካፓሲቲ ያለው ወይም ካፓቢሊቲ ያለው
ግማሽ ኪሎ ግራሙ ግን ያን የማቅለጥ በግማሽ ይቀንሳል ማለት ነው። ስለዚህ ኢነርጂው የተለያየ መሆኑን አወቅ ነው። በአጭሩ heat is a form of energy and temperature is the measure of hotness and coldness of a body ብለን ዲፋይን ማድረግ እንችላለን ማለት ነው። So when we heat up a substance, we are transferring energy to the substance. This means one of the two things could be happen. ከሚከተሉት አንዱ ሊከሰት ይችላል ሂት ትራንስፈር ስናደርግ ማለት ነው። የመጀመሪያው the particle of the substance gain kinetic energy and so moves more rapidly. ኦኬ አሁን ለምሳሌ የሆነ ብረት ብናግለው ብረት ውስጥ ያሉ ፓርቲክሎች kinetic energy gain ያደርጉና ሙቭ ማድረግ ይጀምራሉ ማለት ነው። ሁለተኛው ደግሞ the bond between the particle and a substance are broken and a potential energy of particle increase. When this happen, the substance changes state. አሁን ሙቀት ስንጨምርበት ወይም ሂት አፕ ስናደርገው ቦንዳቸው ይሰባበራል። ቦንዳቸው ይሰባበራል የሚለውን ኤግዛምፕል በምን ልግለጽላችሁ? ለምሳሌ የሆነ ነገር ብንቀቅል አሁን ድንች ብንቀቅል የተቀቀለ ድንችና ያልተቀቀለ ድንች ስትሬንግዙን አስቡት። የተቀቀለ ከሆነ በጣም ዊክ ነው። ያ ማለት ቦንዶቹ ምን ሆነዋል? ብሬክ ሆነዋል ማለት ነው ባጭሩ። ኦኬ ቦንዶቹ ብሬክ ሆነዋል ማለት ነው። ስለዚህ ሞር የሆነ ፖቴንሻል ኤነርጂ አግኝቷል ማለት ነው። ሰው ሞር እንትን ካልነው ደግሞ ወይም አሁን ወደ ሌላ ስንቀይረው ለምሳሌ ውሃን ብንወስድ በረዶ አለ። በረዶ ላይ እርስ በርሱ ኮምፓክት የተደረገ ፓርቲክሎች የተያያዙ ናቸው። ሂት አፕ ስናደርገው ይቀልጣል ማለት ቦንዱ ብሬክ እያደረገ ይመጣል ማለት ነው። ሞር ደግሞ ያን ውሃም እያፈላ ነው ስንሄድ አንድየውም ቦንዱ እየለቀቀ ይሄድና ውስጥ ያሉት ፓርቲክሎቹ ያ ማለት አተም፣ ሞለኪውል ኦር አዮን ሊሆን ይችላል ሞሽናቸው ኢንክሪዝ ያደርጋል። ያ ማለት kinetic energy ይጨምራል ማለት ነው። in the other term kinetic energy ጨመረ ማለት ደግሞ heat energy ጨመረ ማለት ነው ብለን መገንዘብ አለብን ማለት ነው። so heat እንግዲህ what is heat የሚለውን ነገር በዚህ እናጠቃልልና what is temperature የሚለውን ደግሞ እናያለን ማለት ነው። temperature is a measure of hotness. The higher the temperature, the hotter the body. The complication is that hotter may not mean that more heat. Okay, when comparing two things. አሁን hotter ስንልና heat ስንል ብዙ ጊዜ የሚመሳሰልብን ነው። በቃ heatን እና ቴምፕሬቸርን ለዩት። heat ኤነርጂ ነው ብለናል። ቴምፕሬቸር ደግሞ either cool ሊሆን ይችላል or hot ሊሆን ይችላል። ስለዚህ እኛ ቴምፕሬቸር ስንል ብዙ ጊዜ ሙቀቱ ፓርት ብቻ ስለሚታየን ነው እንጂ ኔጌቲቭ ቴምፕሬቸርም it's a part of temperature. So the temperature of a substance is a measure of the average kinetic energy of a particle within a substance. ይለናል እንግዲህ the temperature of a substance is the measurement of average kinetic energy of a particle within a substance ብለን ዲፋይን ማድረግ እንችላለን። or it is a measure of hotness and coldness of a body or a substance ብለን ዲፋይን ማድረግ እንችላለን ማለት ነው። If a particle in a substance have a higher average kinetic energy, then the object is higher temperature አለው ማለት ነው። higher የሆነ average kinetic energy ካለው ማለት የሆነ ሰብስታንስ ላይ ያሉ ሞለኪውሎች ሞር ራፒድሊ ሙቭ ማድረግ ከጀመሩ ያ ሰብስታንስ ከፍተኛ የሆነ ሙቀት አለው ማለት ነው፣ ወይም ከፍተኛ የሆነ ቴምፕሬቸር አለው ማለት ነው። that is to say if the particle are on the average moving faster then the object is at higher temperature. ለምሳሌ water molecules in a glass of water at 50 degrees centigrade are on average moving faster than those glass in 20 degrees centigrade. አሁን ውሃ 50 ዲግሪ ሴንቲግሬድ እና 20 ዲግሪ ሴንቲግሬድ ያለን ውሃ እንውሰድ። ሞለኪውሎቹ ውሃ ውስጥ ያለ ሞለኪውል ሞር ራፒድሊ ሙቭ የሚያደርገው 50 ዲግሪ ሴንቲግሬድ ላይ ያለው ነው ከ20 ዲግሪ ሴንቲግሬድ ይልቅ ማለት ነው። ኦኬ ሶ እንደምታዩት እዚህ ላይ እንግዲህ እንስል ተመልከቱት። አሁን 20 ዲግሪ ሴንቲግሬድ እና 50 ዲግሪ ሴንቲግሬድ ላይ ያለው ሞር ራፒድሊ ሙቭ ያደርጋሉ ያልናቸው ይሄን አጉልቶ ሲያመጣው እዚህ ላይ እና ይሄን እዚህ ላይ ሲያጎላው እንግዲህ ፓርቲክሎቹ እንደምታዩቸው ናቸው ማለት ሞለኪውሎቹ ስፒዳቸውን ነው። ይህ ቀስቱ የሚያመለክተው ትንሽዬ ስፒድ እንዳለው ነው። ይሄ ደግሞ ረጃጅም ቀስት አለ ማለት ራፒድ የሆነ ሙቭመንት አለ ማለት ነው በዋተር ሞለኪውሉ ላይ። ለምን ከተባለ ቴምፕሬቸሩ ኢንክሪዝ ስላደረገ
ብለን እንወስዳለን። so on average the particles are moving faster if the object is at higher temperature ማለት okay 10 kilogram of water at room temperature may contain more energy than a tiny metal spark from a beaker. However, spark is at higher temperature, maybe 500 million ይችላል degree centigrade compared to 25 degrees centigrade. okay እንግዲህ እዚህ ላይ አሁን ይሄን ስፓርክ ምን ይላል እዚህ ላይ the water may contain more heat energy even though it is at lower temperature than the spark. አሁን የስፓርክ እንግዲህ ስፓርክ ማለት ለምሳሌ የብየዳ ስንበይድ የሚፈልቀው ነገር ማለት ነው። እሱ እስከ 500 ዲግሪ ሴንቲግሬድ እንደውም ከዛ በላይ ሊሆን ይችላል። በምኑ ዲፔንድ ሊሆን ይችላል? በመበየጃው የዛ የተሰራበት ማቴሪያል ዲፔንድ ይሆናል። ሶ ቴምፕሬቸሩ ከዛም በላይ ሊሆን ይችላል ይለናል እዚህ ላይ so the temperature is the measure of the average kinetic energy of a particle እንላለን and heat is the total እንግዲህ እዚህ ላይ ጠቅልለን ስናደርገው ማለት ነው heat is the total thermal energy inside the substance ማለት ነው total thermal energy የምንለው ደግሞ ማን ይጨምራል total kinetic energy እና total potential energy together የያዘ which is called heat እንለዋለን ማለት ነው እንግዲህ የሁለቱ ዲፈረንስ ይሄን ነው የሚመስለው ማለት ነው So it is important to notice we use the average kinetic energy in any substance. Some particles will be moving faster than others, and so these particles will have more kinetic energy than the other. Anyhow, average kinetic energy depends on the amount of temperature ነው ማለት ነው ሃይ ቴምፕሬቸር ታለው አቨሬጅ kinetic energy ኢንክሪዝ ያደርጋል ማለት ነው ያ ማለት በሌላ ቋንቋ ሂት ኢነርጂ ኢንክሪዝ አድርጓል ማለት ነው because molecular energy ወይም kinetic energy ኢንክሪዝ ስላደረገ ማለት ነው ለምሳሌ ይሄንን ግራፍ ተመልከቱት ነምበር ኦፍ ሞለኪውል አለን እዚህ ላይ ኤንድ ስፒድ አለ አሁን ቴምፕሬቸሩን ኢንክሪዝ ባደረግነው ቁጥር አሁን እዚህ ላይ 0 ዲግሪ ሴንቲግሬድ ነው ስፒዱን ይዩት እንግዲህ ስፒዱን እንደዚህ ሄዶ ምናምን ነገር ነው እዚህ የሚደርሰው በጣም ዝቅተኛ የሆነ ስፒድ ነው ያለው 1000 ዲግሪ ሴንቲግሬድ ስናደርገው ደግሞ ሚዲየም ስፒድ አለ 2000 ስናደርገው ደግሞ በጣም ነው የሚፈጥነው አይታችሁታል በጣም ነው የሚፈጥነው 4000 ብናደርገው እንዲህ በጣም ፈጥኖ እንዲህ ብሎ ሊሄድ ይችላል ኦኬ ስለዚህ ምንድነው የሚለው this graph shows how many particles have a given speed at 3 different temperature ነው የሚለን በሶስት የተለያዩ ቴምፕሬቸሮች ያለውን የሞለኪውላር ስፒድ የሚያሳይልን ግራፍ ነው ማለት ነው and the next topic is temperature scale so the range of temperature scale have been used in the past so scientists now tend to deal with the Kelvin scale or Celsius scale The Fahrenheit scale is still used by United States, but it's rarely used by the scientific community. አሁን እዚህ ላይ እንደምናየው እንግዲህ በዋናነት there are 3 scales that is the Kelvin scale, Celsius scale and Fahrenheit scale. But most of the time Kelvin scale እና Celsius scale ነው የምንጠቀመው Fahrenheit scale በዩናይትድ ስቴትስ ነው አንዳንድ የሳይንቲፊክ ኮሚኒቲዎች የሚጠቀሙት እንጂ ያን ያክል ሳይንቲፊካሊ አንጠቀመው ማለት ነው ብዙ ጊዜ ዌዘር ኮንዲሽንን ለመናገር ወይም ለመግለጽ ፋራናይት ስኬልን ሲጠቀሙ ይስተዋላል ማለት ነው to design the temperature scale to fixed reference points have to be used the scale is then based on those points within a certain number of jumps in between them okay for example the Celsius scale is a freezing point of water and is given by 0 degree centigrade እና ቦይሊንግ ደግሞ 100 ዲግሪ ሴንቲግሬድ ብሎ በማከሉ ያለውን ዲቪዥን አወጣለት ማለት ነው ያ ማለት ሜልቲንግ ፖይንቱን ፍሪዚንግ ፖይንቱን እና ሜልቲንግ ፖይንቱን ነው የወሰደው ማለት ነው ቦይሊንግ ፖይንቱ እንግዲህ እንደምታዩት ቦይሊንግ ፖይንት ኦፍ ዋተር 100 ነው በ0 እና በ100 መካከል ያለውን ኢኳል ዲቪዥን አወጣለት ይለናል ሴልሺየስ ኦኬ ሞር እንዴት አሁን ፎርሙላ አለ ያ ማለት ወደ ታች ካለ ምን ይሆናል አንዱን
ስኬል ወደ ሌላ ስኬል የምንቀይርበት የራሱ የሆነ ፎርሙላ አለ። ለምሳሌ ሴልሺየስ ስኬልን ወደ ኬልቪን፣ ኬልቪንን ወደ ሴልሺየስ፣ ሴልሺየስን ወደ ፋራናይት፣ ፋራናይትን ወደ ኬልቪን፣ ኬልቪንን ወደ ፋራናይት እርስ በርስ ማለት ነው ኢንተርቼንጅ የምናደርግበት የራሱን የቻለ ፎርሙላ አለው ማለት ነው። ይህ ፎርሙላ እንዴት ድራይቭ ተደረገ የሚለውን 7ኛ ክፍል ላይ በደንብ አለ። እሱ ላይ ገብታችሁ ማየት ትችላላችሁ። ቢኮዝ እዚህ ቪዲዮ ማቴሪያሉ ስላለ 7ኛ ክፍል ቴምፕሬቸር ኤንድ ሂት የሚለው ላይ ዲቴል አለ። እዚህ ካለም የምናየው ይሆናል ማለት ነው። ሴልሺየስ ፎር ኤግዛምፕል ምን አደረገ? the freezing point of water 0 ዲግሪ ሴንቲግሬድ አደረገ። ቦይሊንግ ፖይንቱን ደግሞ 100 አደረገና ለሁለት ከፈለው። ለ100 ኢኳል ዲቪዥን ከፋፈላቸው ነው የሚለን። and ኬልቪን ደግሞ ምንድነው ያደረገው? እሱም የዋተርን አሁንም ፍሪዚንግ ፖይንትን እና ቦይሊንግ ፖይንትን እንትን አለ ወሰንና በመካከል ላለው ዲቪዥን ከፈለው። ኦኬ ሶ ፋራናይትም እንደዛ ነው ያደረገው። ዲቪዥን እየከፈሉ ነው የሄዱት። ስለዚህ the Kelvin scale uses absolute zero as one of its fixed point. Thus temperature at which a substance will have no thermal energy and it is not possible to get lower temperature. ያ ማለት አብሶሉት ዜሮ ማለት 0 ኬልቪን ነው። 0 ኬልቪን ማለት 270 ኔጌቲቭ 273.15 ዲግሪ ሴንቲግሬድ ዳይ ማለት ነው። አብሶሉት ዜሮ የምንለው so the Kelvin scale has a unit of K which is Kelvin. This is no degree symbol included. እንደ ሌሎች እንደ ፋራናይት እና እንደ ሴልሺየስ ዲግሪ ሲምቦል የለውም። and the Kelvin and Celsius scale are often used together as they have the same scale division. Okay, this means the change a change of 20 Kelvin is the same as a change of 20 degree centigrade. changeን ስናይ የኬልቪን ስኬል እና የሴልሺየስ ስኬል ተመሳሳይ ቼንጅ ነው ያለው። ለምሳሌ 20 ኬልቪን እና 20 ኬልቪን ቢሰጠን ወይም በሌላ ቋንቋ ከ20 ኬልቪን ወደ 40 ኬልቪን ከፍ አለን በል የሆነ ቴምፕሬቸር እና ከ20 ዲግሪ ሴንቲግሬድ ወደ 40 ዲግሪ ሴንቲግሬድ ከፍ አለ ብንል የሁለቱም ቼንጁ ተመሳሳይ ነው በሁለቱ ስኬሎች ጊዜ ማለት ነው። so Kelvin scale may seem unusual as it uses a fixed point that we are not familiar with, but importantly temperature measure in Kelvin scale are directly proportional to the average kinetic energy of particle present. For example, a particle in a block of iron have an average twice as much kinetic energy of 200 Kelvin than 100 ኬልቪን። እንግዲህ ቴምፕሬቸር ኢንክሪዝ ባደረገ ቁጥር አቨሬጅ ኬኔቲክ ኤነርጂ ኢንክሪዝ ያደርጋል። ያ ማለት ሂት ኤነርጂው ኢንክሪዝ ያደርጋል ነው የሚለን ማለት ነው። ስለዚህ እንዳጠቃላይ እንግዲህ ስለ ኬልቪን ስኬል፣ ስለ ፋራናይት ስኬል፣ ስለ ሴልሺየስ ስኬል ዲቴል እንደነገርኳችሁ 7ኛ ክፍል ላይ ፎርሙላዎች ራሱ እንዴት ድራይቭ እንደተደረጉ ኦኬ ዲግሪ ሴንቲግሬድ is equal to 5/9 into ብለን ካልኩሌት የምናደርገው እነዚህ ፎርሙላዎች እንዴት ድራይቭ እንደተደረጉ 7ኛ ክፍል አለው ቪዲዮ ማቴሪያል ላይ አለ ማለት ነው። እዚሁ ቻናል ላይ ገብታችሁ ማየት የምትችሉ መሆኑን ልገልጽላችሁ ወዳለው ማለት ነው። so the Fahrenheit scale uses one fixed point at a temperature of an ice. Okay, water and ammonium chloride mixture 0 degree Fahrenheit. The second fixed point is normal body temperature 98. Okay, the diagram እንግዲህ የታለ ይሄ ዲያግራም የሚያመለክተው እንግዲህ የሶስቱን ምኖች ነው የሶስቱን መስተጋብር ወይም ሪሌሽንሺፕ ነው የሚያመለክተው ማለት ነው። አሁን ተመልከቱት እንግዲህ ፍሪዚንግ ፖይንት ኦፍ ዋተርን ነው ሁሎችም ወስደውት የነበረ ስኬሉን ሲዋጡ ፍሪዚንግ በሴልሺየስ ጊዜ 0 ዲግሪ ሴንቲግሬድ ነው። በኬልቪን ጊዜ ደግሞ 273.15 ኬልቪን ነው። በፋራናይት 32 ነው። ከዛ ቦይሊንጉን ደግሞ ስንት አደረጉት? 212 በፋራናይት ጊዜ 100 በሴልሺየስ ጊዜ
ከልቪንግ ጊዜ ደግሞ 375.15 አሁን ቻንጁ ተመሳሳይ ነው ያልነው ያ ማለት ሴልሺየስ እና ከልቪን ቅድም ላይ 20 ዲግሪ ሴንቲግሬድ እና 40 ከልቪን 20 ከልቪን ቼንጃቸው አንድ አይነት ነው ያልነው ለምንድን ነው ከተባለ በ0 ዲግሪ ሴንቲግሬድ እና በ100 ዲግሪ ሴንቲግሬድ መካከል ያለው ቼንጅ 100 ነው። በ273.15 ኬልቪን እና በ373.15 ያለው ቼንጅ 100 ነው። ያ ማለት ሁለቱ ሳይንቲስቶች ሴልሺየስ እና ከልቪን ይሄን ነገር ሲሰሩ ወይም ይሄን ስኬል ሲሰሩ ምንድን ያደረጉት ፍሪዚንግ ፖይንት ኦፍ ዋተርን እና ቦይሊንግ ፖይንት ኦፍ ዋተርን ወሰዱና አንደኛው 0 ዲግሪ ሴንቲግሬድ ብሎ ተነሳ ሴልሺየስ ፍሪዚንግ ፖይንቱን ቦይሊንግ ፖይንቱን ደግሞ ስንት ብሎ ተነሳ 100 ብሎ ተነሳ። ከዛ ለ100 እኩል ከፈለው በመሃሉ ያለው 100 ስለሆነ ከልቪንም እንደዛው ነው ያደረገው 273 እና 373 ወሰደና በመሃሉ ያለውን እኩል ከፈለው ያ ማለት 100 ዲቪዥን አለ ማለት ነው። ፋራናይት የተለየበት ምክንያት ምንድነው? በ32 እና በ212 መካከል ያለው ዲቪዥኑ 100 ስንት ነው? 180 ነው። ስለዚህ ይለያል ማለት ነው ከዚህ so change in degree Celsius equal to change in degree Kelvin ጋር እኩል ነበር change of degree Fahrenheit ከሴልሺየስ እና ከኬልቪን ጋር እኩል አይደለም ማለት ነው። ፎርሙላውም ድራይቭ የተደረገ አሁን በነገርኳችሁ ኮንሰፕት መሰረት ነው ማለት ነው። ኦኬ ስለዚህ upper change minus lower change over difference ምናምን እያለ ነው የሚሰራው ካልኩሌሽኑን ማለት ነው። በጣም ኢዚ ኮንሰፕት ነው፣ ቀላል ነው። ማየት የምትችሉ መሆኑን ልነግራችሁ ፈልጋለሁ ማለት ነው። ሌላኛው bouncing a ball if a ball is bounced repeatedly it gains heat energy and its temperature increase ያደርጋል እንግዲህ ባውንስ ሲደረግ ማለት ነው። so thermal image of the ball before and after ሚል ነው የሚያሳየን እዚህ ላይ ይለናል። the higher the temperature as shown progressively in red orange and yellow green and blue indicates lower temperature ስለዚህ ይሄንን አሁን የሚያሳየን ነው ይሄ ነገር አይታችኋል። ከዚህ ወደዚህ ብሄርን ቁጥር ምኑ ቴምፕሬቸሩ ኢንክሪዝ እያደረገ እንደሚሄድ ነው የሚነግረን የከለሩ color indicate የሚያደርግልን ማለት ነው። so look at the temperature scale down the side of the photo what temperature scale do you think it be used and where has the heat energy comes from to increase the temperature ይለናል። እንግዲህ እዚህ ላይ ባውንስ ስናደርገው ቴምፕሬቸሩ ኢንክሪዝ ያደርጋል። ቴምፕሬቸሩ ኢንክሪዝ አደረገ ማለት ደግሞ ምኑ ኢንክሪዝ አደረገልን ማለት ነው? አቨሬጅ ኬኔቲክ ኤነርጂው ኢንክሪዝ አደረገ ማለት ነው። አቨሬጅ ኬኔቲክ ኤነርጂ ደግሞ ኢንክሪዝ አደረገ ማለት ምን ማለት ነው? በሌላ ቋንቋ ሂት ኤነርጂ ኢንክሪዝ አድርጎልናል ማለት ነው። What happens when a substance absorbs heat energy? As a substance absorbs heat energy, the particle vibrates more. Especially, vibration is more in solid state, or move faster in liquid or gas, as a heat energy is converted into kinetic energy of a particle as the temperature is rise. Look here. Substances heat energy absorb ሲያደርጉ በሶሊድ ጊዜ ቫይብሬሽን ይፈጠራል፣ ከፍተኛ የሆነ ቫይብሬሽን። በፍሉድ ጊዜ ዛት ሊኩዊድ እና ጋዝን ስንወስድ ደግሞ ሞለኪውሎች በከፍተኛ ሁኔታ ሙቭ ያደርጋሉ። ያ ማለት ሂት ኤነርጂው ወደ ምንድነው ወደ ኬኔቲክ ኤነርጂ ምን እያደረገ ነው? ኮንቨርት እየተደረገ ነው ማለት ነው። ስለዚህ ይሄ የመጣው ደግሞ ከምንድነው? ቴምፕሬቸሩ ራይዝ ስላደረገው ወይም ቴምፕሬቸሩ ስለጨመረ ነው። ለምሳሌ ይሄን እንዩት። አሁን እነዚህ ኮምፓክት የተደረጉ ወይም የተጠጋጉ ፓርቲክሎች ነበሩ። ነገር ግን ሂት ሲያገኙ ምን አደረጉ? አያችሁት? ፋር አፓርት ሲሆኑ ወይም ሲበታተኑ ስፕሪድ ሲሆኑ፣ ስለዚህ ዋት ሃፕን የሚለው ስፕሪድ ይሆናሉ። ሞለኪውሉ ፋስተር ሙቭ ያደርጋል። ኦኬ as a particle gain more energy we can see that they move further apart from each other which means a substance will expand ማለት ነው። ሳይዛቸው ይጨምራል ማለት ነው። ኤክስፓንሽን አለ ማለት ሳይዝ ጨመረ ማለት ነው። ለምሳሌ የሆነን ብረት ብታግሉት መጀመሪያ ላይ ከነበረበት ቦታ ወይም ከነበረበት ሳይዝ
ይጨምራል በኃይለኛው ምክንያቱም ፓርቲክሎቹ ኤክስፓንድ እያደረጉ ስለሆነ ማለት ነው። ስለዚህ which means that substance will expand ያደርጋል ማለት ነው። okay ሌላው ደግሞ the expansion of a substance on heating is called thermal expansion ይባላል። በቴምፕሬቸርን ተጠቅመን ኤክስፓንድ የምናደርገው ከሆነ የሆነን substance which is called thermal expansion እንለዋለን ማለት ነው። so this happens in solid liquid gas ይሄን ደግሞ በዛኛው ወይም 3.7 ሴክሽን ላይ የምናየው ይሆናል ስለ ኤክስፓንሽን ማለት ነው። so thermal equilibrium የሚለው ደግሞ ሌላ ቶፒካችን ነው። heat energy flows from a hotter body to a colder body ናቹራሊ እንግዲህ ሂት ፍሎ የሚያደርገው ተዚህ ቀደም ተነጋግረናል ከሆተር በዲ ወደ ኮልደር በዲ ነው። ግን አርቲፊሻሊ ተዚህ ቀደም ተደጋጋሚ እንደምነግራችሁ አርቲፊሻሊ ሬፍሪጅሬተር ላይ ሆነ እንዳልኳችሁ የሆነ ሞቅ ያለ ነገር ፍሪጅ ውስጥ ብትከቱት ፍሪጁ ሳይሆን የሚሞቅ ያ የሞቀ ያስገባነው ነገር ቀዝቅዞ ይወጣል ማለት ነው። ያ ማለት ለምሳሌ እስከ 10 ዲግሪ ሴንቲግሬድ ሊሆን ይችላል 5-6 ዲግሪ ሴንቲግሬድ የሆነ ነገር እንትን ውስጥ እናስገባዋለን ፍሪጅ ውስጥ ስናስገባው ፍሪጁን በማሞቅ ፈንታ ፍሪጁ ያንን አቀዝቅዞ ይልክልናል ማለት ሂት ፍሎ ያደረገው ከየት ነው ከፍሪጁ ወደ ጠርሙስ ወይም ወደ አስገባነው እቃ ነው ማለት ነው። so artificially from lower temperature to higher temperature ወይም ከኮልደር በዲ ወደ ሆተር በዲ ሙቭ ማድረግ እንደምንችል ነው። ግን ናቹራሊ ሂት ትራንስፈር የሚያደርገው ወይም ፍሎ የሚያደርገው ከሆተር በዲ ወደ ኮልደር በዲ ነው። place your hand near to the oven you can feel the heat energy flowing into so እዚህ ላይ ምንድነው የሚለው ወደ ምድጃ እጃችንን ብናስገባው ወይም ብናስጠጋው ሙቀቱ ይሰማናል። ያ ማለት ከኦቨኑ ወደኛ ሂት ትራንስፈር እያደረገ መሆኑን ይነግረናል ማለት ነው። በረዶ ላይም ለምሳሌ an ice cube in a boiling water absorbs heat energy from a hotter water but the same ice cube is deep space will radiate heat energy to its surrounding ይለናል ማለት ነው። ያ ምንድነው በረዶ አካባቢ ለምሳሌ እጃችን ወደ በረዶ ብናስጠጋው ቅዝቃዛ ስሜት ይሰማናል ማለት ነው። አይነት ነው የሚለን እንግዲህ እዚህ ላይ የተዘረዘረው ነገር anyhow when there is a movement of heat energy from hotter objects to colder object we say that the two objects are in thermal contact ናቸው እንላለን ማለት ነው። ያ ማለት ሆተር ኦብጀክት ወደ ኮልደር በዲ ወይም ኦብጀክት ሂት ፍሎ ያደረገ ከሆነ ተርማል ኮንታክት ናቸው። ለምሳሌ ይሄንን ይውት ኤና ቢን ብታዩ ሂት ኤነርጂ ወደዚህ ፍሎ ያደረገ ነው ማለት ነው። ሶ ምን እንላቸዋለን ማለት ነው ኤን ተርማል ኮንታክት ናቸው ማለት ነው። ምክንያቱም ሂት ፍሎ እየተደራረጉ ስለሆነ we can say that they are in thermal contact ማለት እንችላለን ማለት ነው። objects in thermal contact do not have to be in physical contact but they could be touch each other ፊዚካሊ ኮንታክት ላይ ያደርጉ ይችላሉ። ለምሳሌ እኛ ሳስንሞቅ እኮ ፊዚካሊ ኮንታክት አድርገን አይደለም እሳቱን እንደዚህ በእጃችን እየነካ ነው አይደለም። ግን ያው ሂት ፍሎ ሜካኒዝሞች አሉ ከታች ክላስ ላይ እንደተማር ነው that is the conduction convection እና radiation በሚለው ማለት ነው። ሶ እሳትን ስንሞቅ በራዲዬሽን አማካኝነት ኤሌክትሮማግኔቲክ የሚባል ዌቭ አለ በዛ አማካኝነት ሂቱ ወደኛ ይመጣል ማለት ነው። ስለዚህ by using either of those three mechanisms heat can flow from the hotter body to the colder body ስለዚህ በሶስቱ either convection or conduction or radiation ተጠቅሞ ሂት ፍሎ ያደርጋል። ግዴታ ኢን ኮንታክት መሆን የለበትም። በእርግጥ በኮንዳክሽን ጊዜ ምንድነው ሂት ፍሎ የሚያደርገው ኮንታክት በማድረግ ነው። ሁለቱ ኦብጀክቶች ኮንታክት ሲፈጥሩ ነው ብለናል። ኦኬ ግን ኢንተርማል ኮንታክት ነው ለማለት የግድ ፊዚካሊ ኮኔክት ወይም ኮንታክት መፍጠር የለባቸውም ይለናል ማለት ነው። እንግዲህ እዚህ ላይ imagine that we have two objects A እና B የተባሉ ሁለት ኦብጀክቶች አሉን። አንዱ 90 ዲግሪ ሴንቲግሬድ አንደኛው 50 ዲግሪ ሴንቲግሬድ ያለው ማለት ነው። A and B are in thermal contact. They will be a net flow of heat energy will flow from A to B ነው። እንግዲህ ተርማል ኮንታክት ናቸው እንላቸዋለን እነዚህን በዲዎች። ለምንድነው ተርማል ኮንታክት ያልናቸው? ሁለቱ ኦብጀክቶች ዲፈረንት ቴምፕሬቸር ነው ያላቸው።
ቴምፕሬቸር ቫሪዬሽን እስካለ ድረስ ተርማል ኮንታክት ናቸው ማለት ነው። ነገር ግን ይሄኛውም 90 የነበረው ሎስ አድርጎ ይሄኛውም ጌን አድርጎ አቬሬጃቸው አካባቢ ቢደርስ ለምሳሌ አቬሬጃቸው ስንት ነው የሚሆነው 140 ኦልሞስት 70 ዲግሪ ቢደርሱ ሁለቱም ኮንታክት ተርማል ኮንታክትነታቸውን ያቆማሉ። ያ ማለት ሂት ፍሎ ያቆማል ሁለቱም ተመሳሳይ ቴምፕሬቸር ስላላቸው ያንን ምን እንለዋለን ተርማል ኢኩሊብሪየም እንለዋለን። ወደታች የምናየው ይሆናል ማለት ነው። as a heat energy is lost from a the particle a will slow down ፓርቲክሎቹ ስሎው ዳውን ያደርጋሉ ምክንያቱም ሎስ እያደረገ ስለሆነ ኬኔቲክ ኤነርጂውን እያጣ ስለሆነ ሰው ለስ ኬኔቲክ ኤነርጂ and so the temperature will be increase ያደርጋል። the opposite happening at b ላይ ደግሞ ምን ይላል ጌን ኬኔቲክ ኤነርጂ ወይም ሂት ኤነርጂ ጌን ያደርጋል ፓርቲክሎቹ ሞር ሙቭ ያደርጋሉ ማለት ነው። so their average kinetic energy will be increase so the temperature of b ምን ያደርጋል ራይዝ ያደርጋል ማለት ነው። this process of heat loss from A and heat gain by A will go until A and B reaches the same temperature ያልኳችሁ ነው። ተመሳሳይ ቴምፕሬቸር እስኪደርሱ ድረስ ይቀጥላል የፕሮሰስ። ተመሳሳይ ቴምፕሬቸር አላቸው ማለት ደግሞ ምን ይሆናል ተርማል ኢኩሊብሪየም ላይ ይደርሳሉ ማለት ነው። ሶ ተርማል ኢኩሊብሪየም ማለት A እና B ላይ ያለው ቴምፕሬቸር እኩል ሆነ ኔት ሂት ፍሎ ዜሮ ሆነ ማለት ነው። so if two bodies are in thermal equilibrium they will also be at the same temperature ማለት ነው። ተርማል ኢኩሊብሪየም ናቸው ማለት ተመሳሳይ የሆነ ቴምፕሬቸር ላይ ያሉ ማለት ነው ይለናል እንግዲህ። so the detail of how two bodies in thermal contact obtain thermal equilibrium are governed by the first and second laws of thermodynamics. thermodynamics almost there are 4 laws አሉት አራት law አሉት። the first law and the መጀመሪያው zero's law of thermodynamics, first law of thermodynamics and second law, third law of thermodynamics ተብሎ almost አራት የሚደርሱ ሎዎች አሉ። እሱ ለዚህ ግሬድ ሌቭል ላይ ሁሉም ያለ አይመስለኝም ግን አልፎ አለ። ለምሳሌ እዚህ ላይ first law of thermodynamics አለ። ምናልባት second lawም ካለ እናየዋለን። ግን በአጠቃላይ ምን እያልኳችሁ ነው አራት የሚደርሱ ሎዎች ናቸው ያሉት ቴርሞዳይናሚክስ ላይ። ያ ማለት zero's law, first law, second law እና third law ብለን ማለት ነው። እንግዲህ ኢንትሮፒ ኢንታልፒ ምናምን የሚባል ነገር አለ እዚህ ውስጥ ስንገባ ስለ ሂት ምናምን ስንወራ። አሁን አንድ ነገር ልነግራችሁ የምችለው ቴርሞዳይናሚክስ እና ሂት ትራንስፈር የሚባል ራሱን የቻለ በጣም ግዙፍ ቶፒክ ነው። ይሄ በነገራችሁ ላይ አንድ ኮርስ ተደርጎ የሚሰጥ አንድ ሴሚስተር የሚሰጥ ነው። አንድ ሴሚስተር ሳይሆን ሁለት ሴሚስተር ነው የሚሰጥ። ለምሳሌ ቴርሞዳይናሚክስ 1 እና ቴርሞዳይናሚክስ 2 ተብሎ አንድ አመት ሙሉ ይፈጃል። አንድ አመት ሙሉ ቴርሞዳይናሚክስ 1 አንድ ሴሚስተር ራሱን ችሎ፣ ቴርሞዳይናሚክስ 2 ደግሞ ራሱን ችሎ፣ ሂት ትራንስፈር ወይም ስለ ሂት ደግሞ የሚያወራ ራሱን የቻለ ሌላ ማለት ነው። ስለዚህ ትንሽዬ ኮንሰፕት ናት ብላችሁ እንዳትወስዱት እጅግ በጣም ሰፊ የሆነ ኮንሰፕት ነው ቴርሞዳይናሚክስ። anyhow first law of thermodynamics ምን ይላል የሚለው ነው። the first law of thermodynamics has more than one form but all are really different ways of saying the same thing. it is essentially the law of conservation of energy ነው የሚለው first law of thermodynamics። first law of thermodynamics እንግዲህ conservation of energy ይለናል። conservation of energy እንደሚለው energy is neither created nor destroyed but can be transferred from one form of energy to other form of energy ነው የሚለን thermodynamics conservation of energy። so conservation of energy እና first law of thermodynamics ደግሞ the same ናቸው ይለናል ማለት ነው። imagine a gas has a certain internal energy. the sum of the gas particle can potential energy ማለት ነው እንግዲህ internal energy የምንለው። so the increase in internal energy of a gas that is changing U will be equals to the heat energy it has gained that is changing Q plus any work done on the gas that is changing W ይለናል። ያ ማለት ይሄ ጽሁፍ በዚህ ሲዘረጋ ወይም ወደዚህ ሲመጣ changing U ያ ማለት internal energy is equals to changing Q that is the heat energy plus the work done ማለት ነው። changing U ማለት changing internal energy in joule ነው። Q ማለት heat energy added on the system in joule ነው።
and work done on the system in joule ማለት ነው። ስለዚህ first law of thermodynamics የሚያወራው ይሄን ፎርሙላ ማስቀመጥ ነው። ለምሳሌ first law of thermodynamics ብላችሁ ይሄ ፎርሙላ ነው። አሁን ኒውተንስ second law of motion የሚለው ላይ F is equals to ma ብለን ካስቀመጥነው ልክ ስቴት እንዳደረግነው ሁላ first law of thermodynamicsም ይቺ ነች ማለት ነው። So note that in this case change in U is the internal energy of the gas. Even though it is the sum of kinetic energy and potential energy of the particle in a gas, it is essential. A potential is simply a stored energy in the gas. Stored energy ነው ብለናል ተዝቀደም potential energy ማለት stored የተደረገ energy ማለት ነው። Since the simple U ይወክላል all the terms is a form of energy ስለሆኑ ሜዠር የሚደረጉት በጁል ነው ሜዠር የሚደረጉት ማለት ነው። So we can see from the equation that if no work is done means change in W is equals to 0 ሆነ ማለት ነው። change in W 0 ሆነ ማለት ደግሞ change in U is equal to ከchange in Q ጋር ብቻ ይሆናል ማለት ነው። that means heat energy added የተደረገው ከኢንተርናል ኢነርጂ ጋር እኩል ይሆናል ይለናል ማለት ነው። We can also increase the internal energy by doing work on the substance. ያ ማለት ኢንተርናል ኢነርጂ እንግዲህ የሂት አድ የተደረገውና የወርክ ደኑ ድምር ውጤት ስለሆነ ወርክ ደኑን ከሰራን ወይም ወርክ ደኑን ኢንክሪዝ ካደረግነው ኢንተርናል ኢነርጂውን ኢንክሪዝ ማድረግ እንችላለን ማለት ነው። ለምሳሌ ኢማጂን a gas inside a pump. የሆነ ፓምፕ ውስጥ ያለን ጋዝ ኢማጂን አድርጉ። If we rapidly compress the pump with our thumb, okay, over the end we are doing some work on the gas inside it. ስለዚህ የሆነ ስራ እየሰራን ነው ማለት ወርክ ደኑን ኢንክሪዝ አደረግ ነው ማለት ነው። In this case the work goes into increase the internal energy of the gas ማለት ነው። So the gas gets hotter. ጋዙ ደግሞ ሆተር ሆነ ማለት kinetic energy እያገኘ ነው። kinetic energy ያገኘ ማለት ደግሞ ምን ማለት ነው? heat energy ኢንክሪዝ እያደረግነው ነው ማለት ነው በሌላ ቋንቋ። This equation may be used to calculate the change in internal energy if there is a work being done and there is a flow of heat into a substance ማለት ነው። For example, consider a gas that is being heated and compressed. There is a heat flow into the gas of 500 joule ቢሆን and 200 joule of work is done on a gas by compressing it. አስቡት 500 ጁል ያክል ምን ሂት ፍሎ እያደረገ ነው 200 ደግሞ ወርክ ደን ነው። ስለዚህ ኢንተርናል ኤነርጂያችን ፈልጉ ነው የሁለቱ ድምር ውጤት ስለሆነ change in internal energy ማለት change in Q plus change in W ነው። so 500 ሲደመር 200 is equal to 700 ጁል ያክል ኢንተርናል ኤነርጂ አለን ማለት ነው። Okay, however, what if the object is hotter than the surrounding? ኦብጀክቱ ከሰራውንዲንጉ ይልቅ ከፍተኛ ሙቀት ካለው ምን ሊሆን ይችላል? ለምሳሌ ካፕ ኦፍ ቲን አሲም እናርግ። if you stir it really fast you might do 20 joule of work on it. አሁን ሻይን የፈላ ሻይን ስናስብ እና ሻይን ስናማስል ምን ያክል ስራ ሰራ? almost 20 joule ያክል ስራ ሰራን ማለት ነው። at the same time there has been a flow of heat from the tea to the surrounding of 100 joule. አሁን እያማሰልን ባለንበት ሰዓት 20 ጁል ሰራን። 20 ጁል እየሰራን ደግሞ ከቲው ወይም ከሻው ወደ ሰራውንዲንጉ 100 ጁል ያክል ሂት ፍሎ አድርጓል። ያ ማለት ሂት ናቹራሊ ፍሎ የሚያደርገው from the hotter body to the colder አይደለም። ሂት ማለት እንግዲህ ቲው በጣም የሞቀ ነው፣ ሃይ ቴምፕሬቸር አለው። ስለዚህ ከሃይ ቴምፕሬቸር ወደ ሎ ቴምፕሬቸር ነው ሂት ፍሎ የሚያደርገው። so ከሻው ወደ ኤንቫይሮንመንቱ 100 ጁል ያክል ፍሎ አድርጓል ማለት ነው። ስለዚህ ምን ይለናል? ኢንተርናል ኢነርጂያችን ስንት ነው? ኢንተርናል ኢነርጂያችን ማለት change in Q minus change in plus change in W. so change in U is equals to negative 100 joule plus 20 joule is equals to negative 80 joule. ለምን ኔጌቲቭ አልነው? ኔጌቲቭ 100 አደረግ ነው because negative indicates whether the energy is lost or gained. ስለዚህ ከሻው ወደ ኤንቫይሮንመንቱ ሎስት አድርጓል ማለት ነው። ያ ማለት ኔጌቲቭ ሳይን የተጠቀምነው ሎስት ስላደረገ ማለት ነው። ስለዚህ change in internal ኤነርጂያችን ኔጌቲቭ 80 ጁል ሆነልን ማለት ነው። so in this case the T has lost
100 ጁል ቱ ዘ ሰራውንዲንግ አሁን የነገርኳችሁ ነገር ነው። ይሄ እዚህ ላይ ያለ ያ ማለት ለምን ኔጌቲቭ ሆነ የሚለውን ነገር ለመጠቆም ነው። ሶ the overall change of internal energy ኔጌቲቭ 80 ጁል ነው። ሶ the this temperature will fall ያደርጋል ማለት ነው። ቴምፕሬቸሩ እየቆየ እየቀዘቀዘ የሚመጣው ለምንድን ነው? የሻያችን ወደ ኤንቫይሮንመንቱ ውስጥ ስለሚያደርግ ነው ኢነርጂው ማለት ነው። theoretically it's possible to steer as fast enough to keep the tea at the same temperature in which case change of is equals to 0 joule and ምን ይሆናል? ኪዋችን እኩል ነው ኔጌቲቭ ቼንጅ ኢን W but you would have to steer it very fast steer ስናደርገው ምን ይሆናል? ቴምፕሬቸርን መጨመር እንችላለን። አሁን በማሳጣት ፈንታ ቴምፕሬቸርን መጨመር እንችላለን። ለምሳሌ የሆነ ቀዝቃዛን ውሃ ራፒድሊ ስቲር ብናደርገው ወይም ብናማስለው ከነበረበት ቴምፕሬቸር ወደ ሆነ ቴምፕሬቸር ከፍ ሊል ይችላል። ኢንስቴድ ኦፍ ሎስት ጌን ልናደርግ እንችላለን ይሉናል። ስለዚህ በዚህ ጊዜ ቻንጅን እዩ 0 ይሆናል። 0 ሆነ ማለት ደግሞ ኪዋችን ከኔጌቲቭ ወርክ ደን ጋራ እኩል ነው ብሎ ያስቀምጥልናል ማለት ነው። ኔክስት ደግሞ ሰከንድ ሎ ኦፍ ቴርሞዳይናሚክስ አለን። ፈርስት ሎውን አይተናል። ሰከንድ ሎ ደግሞ ምን ይለናል? የቅድም ስናወራ የቆየን ይሄ ነው። ሻይን ስናማስል ምን ያክል እንትን ሎስት አደረገ ምናምን የሚለውን ነገር ማለት ነው። So what is second law of thermodynamics? The second law of thermodynamics concerns the direction of heat flow between two bodies. Usually, as we see it when we look at a thermal equilibrium, heat energy flows spontaneously from hotter body to colder body. The second law of thermodynamics makes expressed ስለዚህ second law of thermodynamics ስቴት የሚያደርገው ወይም የሚያወራው ስለምንድን ነው? ስለ direction of heat flow ነው። heat flow የሚያደርገው ከየት ወዴት ነው? naturally ወይ spontaneously heat flow የሚያደርገው from the hotter body to the colder body ነው ብለን በተደጋጋሚ አውርተናል። so ምን ይለናል? heat generally cannot flow spontaneously from a material at low temperature to a material of high temperature. heat ከቀዝቃዛ ወደ ሞቃት ትራንስፈር ሊያደርግ አይችልም spontaneously. ኦኬ spontaneously ነው ግን non spontaneously ሆን ሊያደርግ ይችላል እንደማለት ነው። የሰንተንስ የሚያወራው heat energy will not flow from colder object to hotter body one spontaneously unless work is done. የሆነ ስራ ካልተሰራ በስተቀር ከቀዝቃዛ ቦታ ወደ ሞቃት ቦታ ትራንስፈር ሊደረግ አይችልም። የሆነ ስራ ተሰራ ከተባለ ግን ከቀዝቃዛ ወደ ሞቃት ሙቭ ሊያደርግ ይችላል። ኦኬ ለምሳሌ energy must be used to reverse the usual flow of heat. ኦኬ ኤነርጂን ተጠቅመን ዩዥዋል ፍሎ ፊቱን ምን ልንቀይረው እንችላለን? ያ ማለት ከኮልደር በዲ ወደ ሆት በዲ እንዲሄድ ማድረግ እንችላለን ስራ ሰርተን። ይሄው ቅድም ላይ ስተቃቀስላችሁ የነበረው እስካሁን this principle used in refrigerator, freezer and air conditioner እነዚህዎች በተቃራኒ ስርዓት ነው የሚሄዱት። በተቃራኒ ስርዓት ማለት ከኮልደር በዲ ወደ ሆተር በዲ ነው ሂት ፍሎ የሚያደርገው because work is done on those machines። ለምሳሌ ሬፍሪጀሬተር ላይ ስራ እየተሰራ ስለሆነ ኤሌክትሪካሊ ነው ስራው የሚሰራው። ኦኬ ኤሌክትሪካል ኤነርጂን ተጠቅመን ነው። ፍሪጅ ላይ አሁን ያለ ኤሌክትሪሲቲ ወይም መብራት ሳይኖር ፍሪጃችን አይሰራም። ስለዚህ መብራት አስገባንበት ማለት የሆነ ስራ እየሰራን ነው ማለት ነው ውስጥ ላይ። ስለዚህ ያ የሚሰራ ስራ ከኮልደር በዲ ወደ ሆት ቦዲ ሂት ፍሎ እንዲያደርግ ይረዳናል ማለት ነው። so the content of fridge are cooled by a liquid evaporator, but work has to be put in so as to condense the gas for further use. In general, second law of thermodynamics states that heat cannot be transferred from cold body to hot body spontaneously unless external work is done. ይለናል። First law of thermodynamics ደግሞ conservation of energy is neither created nor destroyed, but it can be transferred from one form of energy into the other form of energy ያልናቸው ሁለቱ ሎዎች እነዚህን ይመስላሉ ማለት ነው። ለምሳሌ እዚህ ላይ there is a net energy flow from hotter to colder body። አሁን hotter body A ነው፣ colder body B ነው። ከA ወደ B heat flow ያደርጋል። ኦኬ
ስፖንታኒየስሊ ነው ፍሎ የሚያደርገው በዚህ ጊዜ። ከኮልድ በዲ ወደ ሆት በዲ ደግሞ ትራንስፈር ለማድረግ ምን ያስፈልገናል? ወርክ ያስፈልገናል ማለት ነው። ይሄ ወርክ ከሌለ ወደዚህ ነው የሚዞረው፣ ከሆት በዲ ወደ ኮልድ በዲ ይዞራል ማለት ነው ይለናል እንግዲህ። So this is the first topic. The next topic is which is expansion of solid, liquid and gas. So the expansion of solid እንግዲህ ሶስቱን ነገሮች ሶስቱን ስቴቶች that is solid, liquid and gas expand ሲያደርጉ ወይም ኤክስፓንሽናቸው ምንድነው የሚል ቶፒክ ነው። የመጀመሪያው solid expand ሲያደርግ we have already seen that when a solid is heated its particle move further apart and hence the solid expand ያደርጋል። ያ ማለት increase ሳይዙን increase ያደርጋል ማለት ነው። The ball and ring experiment shown in the figure is a good demonstration of the expansion of solid. Look. አሁን ተመልከቱ። ይሄ ኩል ቦል ፊት ሪንግ ይለናል። እዚህ ላይ ቼይን አለ፣ ሜታል አለ። አሁን ይሄ ኩል እንደሆነ ነው። እዚህ ላይ ደግሞ ምን አድርገነዋል? ሆት አድርገነዋል፣ ወይም ሜታሉ ምን ሆኗል? ሆት ሆኗል ማለት ነው። ሆት ቦል ኢዝ ቱ ቢግ። ምንድነው ኤክስፐሪመንት በአጭሩ የሚጠቅስልን ወይም የሚነግረን? አሁን ይችን ቀለበት ወይም ሪንግ ዋት ኮልድ ከሆነ በእች ሪንግ ሊያልፍ ይችላል። ሆት ሲሆን ግን ማለፍ አይችልም። ለምን? ኦልሬዲ ኤክስፓንድ አድርጓል። ኦኬ፣ ስለዚህ ሆት ሲያደርግ ኤክስፓንድ ያደርጋል፣ በእች በቀላሉ ማለፍ አይችልም ማለት ነው። The cold metal ball easily passes through the ring. በቀላሉ ማለፍ ይችላል። after heating ደግሞ ከሞቀ በኋላ the metal ball expand and it is no longer able to pass through the ring. በዚህ ሪንግ ማለፍ አይችልም፣ already expand አድርጓል ማለት ነው። so how much a solid expand on heating will depends on the substance and how much its temperature increase ይለናል ማለት ነው። okay, so linear expansion of solid, the first topic under expansion of solid ውስጥ ያለ የመጀመሪያው ቶፒክ linear expansion of solid ነው። when a metal rod is heated it expands and increases in length. this expansion refers to linear expansion እንለዋለን። expansion linear expansion ምኑ ሌንግዙ ኢንክሪዝ ካደረገ linear expansion እንለዋለን። ለምሳሌ the diagram in figure 7.19 እዚህ ላይ ያለው አሁን linear expansion of narrow metal rod ነው። okay, show that the metal rod of a length LC means measured in meter ነው። LC length ለመወከል የተጠቀምንባት ናት LC before and after heating. okay, so the rod temperature has increased by change in temperature. ያ ማለት LC and LH ማለት ነው። L ኩል የሚለውን ነው፣ H ሆት እንበለው። ያ ማለት ኮልድ እንደነበረና ሆት እንደነበረ ያለው ሌንግዝ ነው። በሁለቱ መካከል ያለው ዲፈረንስ ደግሞ ቼንጅ ኢን L ነው። ወይም ቼንጅ ኢን T አለ ማለት ቼንጅ ኢን L አለ ማለት ነው። ቴምፕሬቸር ቼንጅ ሲያደርግ ሌንግዙም ቼንጅ ያደርጋል ማለት ነው። so it increases in length on heating. The increase in length that is change in L is the difference between the length before heating LC and the length after heating LH. This could be written as change in L is equals to the hot length, the length after heating ማለት ነው minus the cold length, the cold metal length ማለት ነው ባጭሩ። ይህ ማለት መጀመሪያ ላይ H ማለት ከሞቀ በኋላ ያለው ሌንግዝ and LC ደግሞ ከቀዘቀዘ በኋላ ያለው ሌንግዝ ነው ማለት ነው። so for an increase in temperature that is change in ያለ ማለት increase ወይም decrease አድርጓል ማለት ነው ባጭሩ። the fraction increase in length. okay, so if 50 cm rod expand by 2 cm the fractional expansion would be fractional expansion የምንለው እንግዲህ change in L over LC ነው። change in L over LC which is called fractional increase እንለዋለን። fractional increase in length
ያ ማለት ቼንጅን የለ ማለት LH minus LC over LC which is called fractional increase in length እንለዋለን ማለት ነው። አሁን ከ50 ሴንቲሜትር በ2 ሴንቲሜትር ኢንክሪዝ አድርጓል። 2 ሴንቲሜትሯ ምንድነች? ቼንጅን የለነች ማለት ነው። ኢኒሻሉ ደግሞ 50 ሴንቲሜትር ነው ማለት ነው። ስለዚህ ቼንጁ 2 ስለሆነ ሲካፈል ለኦሪጂናል ሌንግዙ which is 50 then the fractional increase is 1/25 ማለት በ2 ስናቀልለው ነው። so 0.04 is the fractional increase ነው ማለት ነው። the fractional increase in length per unit temperature, either the temperature is in degree centigrade or Kelvin, increase is given the symbol alpha ሚል ስም ይሰጠዋል። It is found by dividing the fractional increase by an increase in temperature. አሁን fractional increase አለ። fractional increaseን በchange in temperature ወይም በtemperature increase ስናካፍለው አልፋን ይሰጠናል ማለት ነው። okay, so alpha is equals to change in L over LC times change in temperature. ያ ማለት change in L over change in C ሲካፈል ለchange in temperature ውጤቱ ምን ይሰጠናል? ይሄን ይሰጠናል ማለት ነው። change in L over LC change in temperature. so alpha ምን ትባላለች? coefficient of linear expansion for solid ትባላለች። It represents the increase in length of 1 meter rod of a given substance when its temperature increases by 1 Kelvin. It is measured in per Kelvin. 1 over Kelvin ማለት ነው ባጭሩ። አልፋ የምትለካው በ1 over Kelvin ነው። ለምን ከተባለ change in L over LC ዩኒትለስ ነው፣ ይጣፋል ዩኒቱ። ከዛ የchange ቴምፕሬቸር ግን ምን ይላል? እንዳለ ይሆንና ፐር ካልቪን ዩኒቱ ነው ይቀጥላል ማለት ነው። so the increase in length of a heated rod which is change in L can be found by rearranging the above equation. ይህን ኢኩዌሽን ሪአሬንጅ በማድረግ change in L is equal to alpha LC change in T እንለዋለን ማለት ነው። so the value for linear expansion of coefficient of some solid material is given in this table. alpha ምንድነች? አልፋ እንግዲህ ብዙ ጊዜ ኮንስታንት ነች ተብላ የእያንዳንዱ ማቴሪያል አልፋዎች ማለት linear expansion coefficient አላቸው ተሰጥቷቸዋል። እንግዲህ የአልሙኒየሙን ይዩት 2.3 times 10⁻⁵ per Kelvin ነው። የኮፐር 1.7 የብራስ 1.9 የአይረን 1.1 የኮንክሪት 1.2 ሊኒየር ኤክስፓንሽን ኮኤፊሺየንት አላቸው ማለት ነው። ስለዚህ አልፋ ምንድነች ማለት ነው? ጊቭን ነች ማለት ነው። ጊቭን ነች። ከዛ ኤልሲ ይሰጠናል፣ ቻንጅን ቴምፕሬቸር አለ፣ ከዛ ቻንጅን የላችን ካልኩሌት ማድረግ እንችላለን ማለት ነው። so እዚህ ላይ ኤግዛምፕል አለን። calculate the increase in length of 50 cm brass rod that is heated from 25 degree centigrade to 70 degree centigrade. አዩት increase in length ማለት ቻንጅን የለን ፈልጉን የተባለን ቻንጅን የለን in length 50 cm የነበረን ብራስ ከ25 ዲግሪ ሴንቲግሬድ ወደ 70 ከፍ ብናደርገው ቻንጅን ሌንግዙ ስንት ነው ይለናል። ያ ማለት አልፋ ኦፍ ብራስ እናውቃታለን፣ ቴብል ላይ ተሰጣናለች። ቻንጅን ቴምፕሬቸር አለ፣ ኤልሲ 50 ተሰጥቶናል። ስለዚህ ቻንጅን ኤል እንፈልጋለን ማለት ነው። ቻንጅን ኤል ማለት አልፋ ታይምስ ኤልሲ ታይምስ ቻንጅን ቴምፕሬቸር። አልፋ ጊቭን ነች ቴብል ላይ፣ ኤልሲ 50 ነው፣ ቻንጅን ቴምፕሬቸር 25 70 ሲቀነስ 25 ነው፣ አለቀ። in this case LC 0.5 ይመጣል፣ ቻንጅን ኤል ደግሞ ይሄን ይመጣል፣ 5 ይመጣል። ስለዚህ ቻንጅን ኤል ማለት 1.9 ማለት አልፋ ኦፍ ብራስ ነው ታይምስ 10 the power of -5 ኬልቪን ነው። አጠቃላይ 1.9 ብቻ አይደለም እስከዚህ ድረስ ያለው የአልፋ ቫልዩ ነው። ከዛ መጨረሻ ላይ ስንት ይመጣል ማለት ነው? 4.3 ሲባዛ በ10 the power of -4 ሜትር ያክል ነው ማለት ነው ቼንጁ። and ሌላ ኤግዛምፕል calculate the length of an iron rail at 40 degree centigrade when it is exactly 100 meter long at ምንድነው 200 ዲግሪ ሴንቲግሬድ። አሁን መጀመሪያ እንግዲህ
400 ላይ ሲደርስ ያለውን ሌንግዝ ፈልጉ ነው የሚላል የአይረኑን 400 ላይ ሲደርስ 200 ላይ እያለ ግን 100 ሜትር ነበረ። ያ ማለት ቴምፕሬቸሩ ከ100 ወደ 400 ከፍ ብሏል። ኢኒሻሉ ስንት ነው ማለት ነው? 100 ሜትር ነው ማለት ነው። 100 ሜትርን የሆነን አይረን ከ200 ዲግሪ ወደ 400 ከፍ ስናደርገው ማለት ይሄው ነው ጥያቄው። አገላለጹ ነው የተለየ። ስለዚህ ቻንጅን አልፋ ኤልሲ ቻንጅን ቲ። So in this case LC is equals to 100 meter and change in T 400 ሲቀነስ 200 which is 200 degree centigrade change in L ማለት alpha of iron 1.1 times 10 raised to minus 5 per Kelvin ነው times 100 times 200 which is 0.22 ሜትር ያክል change አለው ማለት ነው። ከዛ ፋይናል ሪዛልቱ ስንት ይሆናል ማለት ነው? 100 ነበረ 0.22 ስንጨምርበት ኦኬ። አሁን እዚህ ላይ ካልኩሌት ዘ ሌንግዝ ነው ቻንጁን ሳይሆን ሌንግዙን ፈልጉ ነው የተባለ 100 ኢኒሻል የነበረው ሲደመር ቻንጁ ኢዝ ኢኳልስ ቱ 100.22 ፋይናል ሌንግዝ ኦፍ ዲ አይረን ሆነ ማለት ነው። እዚህ ላይ ማስተዋል ይጠይቃል። ገብቷችኋል? ምክንያቱም አሁን እዚህ ላይ ማን ብቻ ፈልገን ቁጭ ልንል እንችላለን 0.22ን ብቻ ፈልገን ቁጭ ልንል እንችላለን። ነገር ግን የተጠየቀው ቻንጅን ኤልን ብቻ ሳይሆን ሌንግዙን ነው አፍተር ያለው ሌንግዝ። ኦኬ ወይም ማን ማለት መሰላችሁ ኤልኤችን ነው ማለት ነው የተጠየቀው። ስለዚህ በዛ አይነት መልኩ መስራት እንችላለን ማለት ነው። ሌላው ሰርፌስ ኤሪያ ኤክስፓንሽን ኦፍ ሶሊድ in the example we have looked at a linear expansion አሁን ሊኒየር ነው ያየን። አሁን ደግሞ ሰርፌስ ኤሪያ ኤክስፓንድ ሲያደርግ እናያለን ማለት ነው። so the sample has been long comparison to its height and width so that is only significant expansion in length. In practice many objects has no long and thin and we need to develop a strategy to deal with the subjects. We still start by looking expansion into dimension of metal plate. አሁን እዚህ ላይ እንግዲህ እስካሁን ሌንግዝን ብቻ ነው ቼንጅ ሲያደርግ እያልን ስናይ የነበረ፣ ነገር ግን ሌንግዙም ሆነ ዊድዙ ኢንክሪዝ አደረገ ማለት በሌላ ቋንቋ ምንም ኢንክሪዝ እያደረገ ነው ማለት ነው። ሰርፌስ ኢንክሪዝ እያደረገ ነው። ስለዚህ ሰርፌስ ኤክስፓንድ ሲያደርግ ደግሞ እናያለን ማለት ነው። ለምሳሌ ይህን ሰርፌስ ይዩት። ሰርፌስ ይሄን ቢፎር ኤክስፓንድ ወይም ኩል ሰርፌሱ ነው። ይሄ ኤሪያ ኦፍ ዘ ኩል ኦብጀክት ወይም ዘ ኮልድ ኦብጀክት ማለት ነው። እዚህ ደግሞ አፍተር ከሆነ ሆት ኦብጀክቱ ኤሪያው ይሄን ይመስላል ሰፍቶ ማለት ነው። ስለዚህ ቱ ዳይሜንሽናል ኤክስፓንሽን እንለዋለን ኤሪያ ኤክስፓንሽን የምንለው። so at the plate is heated to cause an increase in temperature, that is there is a change in temperature ይኖራል ማለት ነው። it expands in width height such that the surface area when heated AH is longer than the original surface area. ያ ማለት ኦሪጂናሉ ይሄ ነው፣ ሂትድ የተደረገ ይሄ ነው። ሂትዱ ከኦሪጂናሉ ይበልጣል ማለት ነው። ስለዚህ ቻንጅን ኤሪያ ማለት የሆቱ ሲቀነስ የኮልዱ ነው ማለት ነው። ሶ ፍራክሽናል ኢንክሪዝ ኢን ሰርፌስ ኤሪያ ደግሞ ቤታ እንላታለን። ሊኒየር ላይ አልፋ እንዳልነው አሁን ደግሞ በኤሪያ ቤታ ፐር ዩኒት ራይዝ ኢን ቴምፕሬቸሩ አይዘር ኢን ከልቪን ሊሆን ይችላል፣ ዲግሪ ሴንቲግሬድ ሊሆን ይችላል። ስለዚህ ቤታ ማለት ቻንጅን ኤ ኦቨር ኤሲ ቻንጅን ቲ ነው። ልክ ቅድም ላይ እንዳልነው ነው። አልፋ በቤታ ተቀየረ፣ ሌንግዙ በኤሪያው ተቀየረ፣ ሌላው እንዳለ ነው ማለት ነው። ስለዚህ ቻንጅን ኤ ኢዝ ኢኳልስ ቱ ቤታ ታይምስ ኤሲ ቻንጅን ቲ ብለን እንሰራለን ማለት ነው። what is the relationship between አልፋ ኤንድ ቤታ? አልፋ ማለት ሊኒየር ኤክስፓንሽን ኮኤፊሽንት ናት። እቺ ደግሞ ኤሪያል ኤክስፓንሽን ኮኤፊሽንት ናት ቤታ። ስለዚህ የሁለቱ ሪሌሽንሺፕ ምንድን ነው? ኦኬ ለምሳሌ ሰርፌስ ኤክስፓንሽን ኮኤፊሽንት ቤታ ነች። ሪራይት ስናደርጋት እንዴት ነው? ቤታ ማለት change in area over area of cold body times change in temperature ነው። ሶ ምን ማለት ነው? አሁንም ቤታ ማለት change in n እንበትነዋለን AH minus AC over AC change in temperature. therefore ይህንን እናደርገዋለን፣ ይህንን በዚህ እናበዛዋለን ክሊክ ክሮስ እናደርገው ማለት ነው።
B AC changing T is equals to AH minus AC. Make AH is a subject of the expansion. Okay, look. AH ማለት ነው። AH ማለት ይችን ወደዚህ ስንወስዳት ACን ወደዚህ ስንወስዳት B AC changing T plus AC ሆነልን ማለት ነው። ስለዚህ ሲምፕሊፋይ ስናደርገው AH ማለት AC ኢንቱ አሁን እዚህ ላይ ዝም AC ስላለን የጋራ እንወስዳለን ACን የጋራ AC ኢንቱ 1 ፕላስ 1 ማለት እዚች ላይ ያለ የዋናት ኤን ወደዚህ ስለወሰድ ነው። ያ ማለት እኮ ውስጥ ላይ ይችን ብናስገባት AC ፕላስ AC B ቻንጅን T ማለት ነው። ስለዚህ ኤን የጋራ ወሰድንና 1 ፕላስ B ቻንጅን T አደረግነው ማለት ነው። AHን እንትን ስንል ማለት ነው። So we will now write another expression for AH in terms of alpha, the linear expansion coefficient ማለት ነው alpha. If area of a body of length LC is heated such that its temperature increases by changing T, each side increase in length, changing L by alpha LC changing T. So እንዴት አድርጎ ይገልጻታል መሰላችሁ? አሁን የሁለቱን ሪሌሽን ልናመጣ ነው እንግዲህ the surface area of a heated body is given by AH ማለት LH ስኩዌር ነው፣ ግልጽ ነው። ያ ማለት ኤሪያ ማለት ሌንግዝ ስኩዌር ነው አይደል? ስፔሻሊ ስኩዌር ከሆነ ሌንግዝ ስኩዌር ነው። ስለዚህ ሆት የተደረገው ሰርፌስ ኤሪያ ደግሞ ሆት የተደረገው ሌንግዝ ስኩዌር ሲሆን ነው። so LH the length of each sides of a heated body is related to LC ደግሞ ምን ሆነ? ይሁት LH ማለት LC ፕላስ አልፋ LC ቻንጅን H ነው። ሚንቲ ነው ላይ ከመጣ ነው ከሊኒየር ኤክስፓንሽን ላይ ያለ ፎርሙላ ነው። so consequently AH ማለት LH ስኩዌር ኦኬ። LH ስኩዌር ማለት ደግሞ LH ማለት እቺ ስለሆነች LC ፕላስ ALC ቻንጅን T ዘ ሆል ስኩዌር የስኩዌር ስለሆነ የም ስኩዌር እናደርገዋለን። ከዛ ስኩዌር ካረግነው በኋላ የሚመጣው ቫልዩ አፍተር ስኩዌሪንግ ምን መጣ? AH ማለት L ስኩዌር C ኢንቱ 1 ፕላስ 2 አልፋ ቻንጅን T ፕላስ አልፋ ስኩዌር ቻንጅን T ስኩዌር። ኦኬ AH ማለት በአልፋ ሲገለጽ ይሄን ይመስላል። we can further simplify this last from the expression. አሁን ደግሞ LC ደግሞ AC LC ስኩዌር ሲሆን ደግሞ AC ነው። አሁን ሆቱን ነበር ስንፈልግ ይቆያል። ሆቱን ኮልዱን ደግሞ በእንደዚህ አይነት ፎርም so AH ማለት AC into this value. ኦኬ ምክንያቱም AC ያልናት ያትች ነች። LC ስኩዌር ማለት AC ነች። LC ስኩዌር AC ነች። LH ስኩዌር ደግሞ AH ነች። ስለዚህ AH ማለት AC into 1 plus 2 alpha changing T plus alpha square changing T square. so ይሄ ስቴፕ በጣም ቀላል ነው። ምናልባት ፎርሙላውን መያዝ የመሸምደር ጥያቄ ሊመጣ ይችላል እንጂ አሰራሩ ከላይ ጀምሮ ግልጽ ነው። እየተካካን የመጣ ነው። ስለዚህ as alpha is very small number, alpha square changing T will be very small compared with twice of alpha changing T. አሁን ሁለቱን ልናወዳደር ነው። twice of alpha changing T እና alpha square changing T። አልፋ ቬሪ ስሞል ነምበር ስለሆነ ይሄም ቬሪ ስሞል ነምበር ይሆናል ከዚህ ጋር ስናነጻጽረው ማለት ነው። ስኩዌር ከምናደርገውና ሳናደርገው ለምሳሌ ብዙ ጊዜ አልፋ የሚገለጸው 10 the power of -5 ምናምን ስለሆነ ስኩዌር ስናደርገው ደግሞ -5 የነበረው ወደ ማይነስ ብዙ ቁጥር ይሄዳል ማለት ነው። ስለዚህ በጣም ትንሽ ይሆናል ከዛ አንፃር ይለናል። and so we will take approximate and not include the small terms in the final expression. ስለዚህ in the other word a alpha changing T is approximately 0 ብለን እንወስደዋለን። ወይም ይሄን negligible ነው ማለት ነው። ይሄ a square changing T square negligible ነው እንልና AH ማለት ነው AC into 1 plus 2 alpha changing T ብለን እንሄዳለን ማለት ነው። ያ ማለት ይሄን ቁጥር very small number ስለሆነ እናጠፋዋለን ማለት ነው። so we can now compare this expression with one we obtained earlier in terms of B.
አሁን ኤኤች ማለት ምንድነው ብለናል ከዚህ ቀደም ኤኤች = ኤሲ * 1 + ቤታ ቼንጅ ቲ ሉክ አሁን የአልፋን እና የቤታን ሪሌሽንሺፕ ልናመጣ ነው መጨረሻ ላይ አሁን ይዩት ኤኤች ኤሲ 1 + twice of አልፋ ቼንጅ ቲ እዚስ 1 + ቤታ ቼንጅ ቲ አሁን ሁሉም አንድ አይነት ሆኖ ልዩነቱ ምንድነው የሁለቱ ፎርሙላ እዚህ ላይ አንድ ቤታ እዚህ ላይ ሁለት አልፋ ያ ማለት ቤታ ከቱ አልፋ ጋር እኩል ነች ማለት ነው now we can see that ቤታ ቼንጅ ቲ = twice of አልፋ ቼንጅ ቲ በቼንጅ ቲ ተጣፋና ቤታ = 2 አልፋ ሆነ ማለት ነው ስለዚህ what is the relationship between አልፋ and ቤታ ከተባል ቤታ = twice of አልፋ በዚህ አይነት አሰራር መጦ አይተነዋል ማለት ነው ሪሌሽንሺፑ ይሄን ይመስላል ማለት ነው so remember that this is an approximation but a very good one ይለናል we do not find table of beta value for substance as they are obtained from alpha so ሪሌሽኑን ምንም በመጠቀም እንወስዳለን ቤታ ማለት twice of alpha ብለን ነው የምንወስደው ማለት ነው አሁን የቤታ ቫልዩ በቴብል ላይ አልተገለጸም የማቴሪያሎች ያ ማለት surface expansion coefficient አልተሰጠም ቴብል ላይ የሰብስታንቶች አልፋ ግን ሊኒየር ኤክስፓንሽን ተሰጥቷል ስለዚህ ቤታን ፈልጉ ብንባል አልፋ ቤታ twice of alpha ብለን ነው ካልኩሌት ማድረግ የምንችለው ማለት ነው next volume expansion of solid አሁን ማንን ነው ያየነው surface area መጀመሪያ ሊኒየር ከዛ surface አሁን ደግሞ volume We now need to consider expansion of solid in 3 dimensions, where the length, breadth, height of a substance all increase on heating. ስለዚህ ሂት ስናደርገው ሶስቱ ነገሮች ደግሞ ምን ይላሉ አብረው ኢንክሪዝ ያደርጋሉ ቅድም ላይ መጀመሪያ ሌንግዝ ነበር ኢንክሪዝ ያደርግነው ሊኒየር ሲሆን ኤሪያ ሲሆን ደግሞ ሌንግዝ እና ዊድዝን አሁን ደግሞ ሶስተኛ ሌላ ብሬዝ ጨመርንበት ማለት ነው as the block is heated to cause an increase in temperature change in T ማለት ነው it expands in width height breadth so such that the volume when heated VH is larger than the original volume that means VH is the hotter volume and this is the colder volume so ይሄኛው ይጨምራል ያ ማለት አሁን እዚህ ላይ እንደምታዩት ኮልደር ነው እዚህ ላይ ሆተሩ ነው ማለት ነው ስለዚህ ኢንክሪዝ አድርጓል ማለት ነው so change in V ማለት change in H minus VH minus VC ነው the fractional increase in volume is gamma አሁን አልፋ ቤታ ጋማ እያልን መጣን ፍራክሽናል ኢንክሪዝ እንትን ስንል the fractional ጋማ አሁን ጋማ ፍራክሽናል ኢንክሪዝ ዋነች ወይ እዩት per unit rise in temperature ነው ደግሞ ያ ማለት ጋማ = change in V over VC change in T change in V = gamma change in C VC change in T አሁን ቤታን ለማን ለሰርፌስ ጋማን ለቮሊዩም አልፋን ለሊኒየር ተጠቅመን ማለት ነው ስለዚህ what is the relationship between alpha and gamma አሁን ደግሞ የአልፋን እና የጋማን እንፈልጋለን ለምንድን ነው መፈለግ ያስፈልገ ከተባለ ልክ እንደቀድሙ ቤታ ላይ ቴብል የቤታ ቫልዩ ቴብል ላይ ስለሌለ የጋማም ስለማይኖር ነው so we still start by recalling that y the volume expansion coefficient ናት እቺ volume expansion coefficient okay volume expansion coefficient ይሄ ደግሞ ምን እንላታለን ይችን fractional increase in volume ከዚህ ቀደም fractional increase in area አይተናል እንዲሁም fractional increase in length የሚል አይተናል ማለት ነው ስለዚህ አልፋ ይሄ ነው therefore አልፋ ማለት v change in v ማለት vh minus vc ነው over ይሄ ቫልዩ ማለት ነው ከዛ በኋላ making vh the subject of the equation vhን እንፈልገው እስቲ vh ማለት እንግዲህ ጋማ vc change in T plus vc ነው ከዚህ ኢኩዌሽን ያመጣ ነው vh = ብለን ይሄን ወደዚህ ወሰድ ነው ማይነስ ሳይን ያለበትን ወደዚህ ወሰድ ነው ማለት ነው
so which after simplify ከሆነ በኋላ ምን ሆነልን VH is equals to VC into 1 plus gamma change in T ኦኬ አሁን ተመልከቱት ይሄን ኢኩዌሽን ከላይኛው ጋር ስናየው ከቆየነው ጋር አነጻጽሩት VH ን AH ብንለው AH is equals to AC into 1 plus beta change in T ነበር ያልነው ወይም instead of beta to alpha ተጠቅመን ነበር በኤሪያ ጊዜ አሁን በቮሊዩም ጊዜ ደግሞ ይች እንደቻ አድርገን አስቀምጠን ስለዚህ we will now write another expression for VH in terms of alpha the linear expansion coefficient if a cube has a length LC and is heated such that its temperature increases by change in T each side increase in length change in L by alpha LC change in T change in L ማለት እንግዲህ alpha change in LC change in T ነው so ይህን ቦክስ ይዩት before heating VH ማለት LH cube ነው after heating VH ይሄ እዚህ ላይ አንድ ነገር እንውሰድ ለዚህ ከሆነ ይሄ የተገለጸው VC ነው የምንለው እዚህ ላይ VC is equal to LC cube ነው VC is equal to LC cube ለዚህኛው ኦብጀክት ምክንያቱም LC ስለሆነ ኦኬ ለዚህ ደግሞ VH is equal to LH cube LH ማለት ስንት ነው LH ማለት ደግሞ ይሄ ቫልዩ ነው LC plus alpha LC change in T ተዘህን ኪዩብ ማድረግ ኪዩብ ካደረግነው በኋላ የሆነ ቫልዩ ይመጣልናል ኦኬ so አሁን ይሄን እንደምታዩት ነው ቢፎር ሂት ከመደረጉ በፊት ያለው ቫልዩ አለው ለምሳሌ LC ያለ ከዚህ እስከዚህ ድረስ ከዚህ እስከዚህ LC ያለ ከዚህ እስከዚህ ማለት ደግሞ አልፋ LC ቻንጅን T ይሄ ማለት ቻንጅን L ማለት ነው ይሄ ቫልዩ ይቺ ቫልዩ ቻንጅን L ነች ይቺም ቻንጅን L ነች ኦኬ ስለዚህ consequently the volume of a heated bed is given by VH is equal to LH cube LH the length of each side of a heated body related to LC ጋር ደግሞ ሪሌት ስናደርገው LH is equal to LC plus alpha LC change in T ይሄ linear expansion ላይ የነበረው ፎርሙላ ነው then VH ማለት ደግሞ LH cube ነው ይሄ ማለት ይሄንን ኪዩብ እናደርገዋለን ማለት ነው ይሄን እንደምታዩት ይሄን ኪዩብ እናደርገዋለን ከዛ ኪዩብ አደረግነው ኪዩብ ካረግነው በኋላ የሚመጣው ቫልዩ ነው VH ማለት እቺ VH ነች LH cube አድርገን የመጣው ቫልዩ LC cube into 1 plus 3 alpha change in T plus 3 alpha square change in T square plus alpha cube change in T cube አሁን እዚህ ላይ የምናጠፋው ፓርት ይኖረናል ወይም negligible የምናደርገው ማለት ነው so we can further simplify this last from the expression LC cube ማለት VC ነው VH ማለት VC እንግዲህ እዚህ ላይ የምትዋት LC cube ማለት VC cube ነች VC ማለት LC cube ነው V ማለት L cube አይደለም VC ሲሆን ደግሞ L cube ነው ስለዚህ ይችን በማን ተካት በVC ተካናት so VH ማለት ራሷ VH LC cube ደግሞ LC ማን ነው VC LC cube VC ከዛ ውስጥ ያለውን ፎርሙላ እናስቀምጠው ውስጥ ያለውን በሙሉ አምጥተን ቁጭ እናድርግ ከዛ as alpha is a very small number ስለሆነ alpha square change in T and alpha cube change in T ይጠፋል የቱና የቱ ይሄንና ይሄን እናጠፋዋለን ማለት ማን ይቀረናል 1 plus 3 alpha change in T ይቀረናል ማለት ስለዚህ ፋይናሊ VH is equal to VC into 1 plus 3 alpha change in T so relationship ማን ምን ሊሆን ነው ማለት ነው ከ3 alpha ጋር እኩል ሊሆን ነው ማለት ነው ፋይናሊ we can now compare this expression with the one we obtained earlier in this term of gamma so VH is equal to VC into 1 plus gamma change in T የመጀመሪያው ኤክስፕሬሽን ነው በቮሊዩም ኤክስፓንሽን ጊዜ ስለዚህ ሁለቱን ኢኩዌሽኖች ያቸው ይችንና ይችን ኢኩዌሽን VC ያለን 1 አለን 3 አልፋ change in T እዚህ ደግሞ ጋማ change in T ስለዚህ ጋማ ከማን ጋር እኩል ሆነ ማለት ነው ከ3 አልፋ ጋር ይሁት
ጋማ ቻንጀንቲ is equals to ከስሬ አልፋ ቻንጀንቲ ጋር ከዛ ቻንጀንቲ በቻንጀንቲ ጠፋና ጋማ ከማን ጋር እኩል ነው ከስሬ አልፋ ጋር እኩል ይሆናል ማለት ነው። ስለዚህ ካልኩሌት አድርጉ ስንባል አልፋ ከተሰጠን ጋማን የምናገኘው ስሬ አልፋ ብለን ነው ማለት ነው። then 1D 2D and 3D expansion summary ባጭሩ ምን ማለት መሰላችሁ? ሊኒየር ኤክስፓንሽን ማለት 1D ኤክስፓንሽን ማለት ነው። ኤሪያ ኤክስፓንሽን ማለት 2D ኤክስፓንሽን ማለት ነው። ቮሉም ኤክስፓንሽን ደግሞ 3D ኤክስፓንሽን ማለት ነው። 1 ዳይሜንሽን 2 ዳይሜንሽን 3 ዳይሜንሽን ኤክስፓንሽን። አሁን እንደምታዩት የሊኒየር ኤክስፓንሽን 1D ነው። 1 ዳይሜንሽን ብቻ ነው ያለው ሌንግዝ ብቻ። ኤሪያን ደግሞ ስታዩት ታዩት ሌንግዝ እና ዊድዝ አለው 2 ዳይሜንሽን። ቮሉም ደግሞ ሌንግዝ ዊድዝ እና ብሪድዝ አለው ማለት ነው። ስለዚህ ሊኒየር ኤክስፓንሽን ጊዜ ቻንጅ ኢን ኤል ኦቨር ኤልሲ is equals to አልፋ ቻንጀንቲ የምንለዋለን ኢንክሪዝ ኢን ፍራክሽን ያለው ነው። ይሄንን ሚውት ቻንጅን ኦቨር ቻንጀንሲ እኩል ነው ቱ አልፋ ቻንጀንቲ ቻንጅን ቪ ኦቨር ቻንጀንሲ is equals to 3 አልፋ ቻንጀንቲ። ሶ ይችን እነዚህን ፎርሙላዎች ሪሌሽኖችን ያዟቸው ማለት ነው በአልፋ። ስለዚህ አልፋ እዚህ ተጠቀም እዚህ ላይ ቱ አልፋ ማለት ቤታ ማለት ነች። እዚህ ላይ 3 አልፋ ማለት ጋማ ማለት ነች ነው የሚለን እንግዲህ ባጭሩ። በዚህ ላይ እንደምታዩት ደግሞ ይሄ ኦሪጂናሉ ነበር ኢንክሪዝ ያደረገችው ይቺ ነች ነጯ ፓርት። እዚህ ላይ ኤሪያ ደግሞ ኦሪጂናሉ ይሄ ነው ኤክስፓንድ ያደረገ የቀዩ ፓርት ነው። በቮሉም ጊዜ ደግሞ ኦሪጂናሉ ወይም ኩል በዲው ይሄ ነው ኢንክሪዝ ያደረገው ግን ይሄ ቀዩ ክፍል ነው ማለት ነው። ስለዚህ it often help to consider alpha as 1 dimension or 1D, beta as 2 dimension or 2 alpha and gamma ለ3D ነው that is 3A ጋር እኩል ነው ብለን እንወስዳለን ማለት ነው። next problem and application of thermal expansion አሁን የተርማል ኤክስፓንሽን ችግሮችና ጠቀሜታው ምንድነው? ተርማል ኤክስፓንሽን ላይ ያለው ነገር So, the thermal expansion of object can be a problem. Engineers have to allow for the expansion of concrete and irons on a hot day. When building a bridge by constructing an expansion gap to allow for the expanding material. A railway track also have expansion gap and a section of pipelines in hot countries are linked by flexible pipe which can accommodate the expansion pipe. አሁን ምን ይለናል መሰላችሁ? በጣም ሞቃት ሆነበት አካባቢ ላይ ኢንጂነሮች የሆነ ለምሳሌ መንገድ ሲሰሩ ድልድይ ሲሰሩ በብረት ሲሰሩት ለምሳሌ ሀዲድም ሊሆን ይችላል የባቡር ሀዲድ ሊሆን ይችላል ሲሰራ እንዴት ነው የሚሰራ? ኤክስፓንሽን ጋፕ ይተውለታል። ኤክስፓንሽን ጋፕ ማለት ሃይ ቴምፕሬቸር ሲሆን ኤክስፓንድ ያደርግና ብረቱ ይገናኛል። ለምሳሌ እንበልና ኤክስፓንሽን ጋፕ ስንል አሁን እዚህ ላይ በውል አይለይም ግን በዚህ ብረትና በዚህ ብረት መካከል ያለው ንክኪ አለ። ኤክስፓንድ ሲያደርግ ይሄና ይሄ ብረት በጣም ይጠጋጋል በጣም ከፍተኛ ሆነ ሙቀት ሲኖር። ስለዚህ በጣም ተጠጋግቶ ወደ መፍረስ ወይም ሌላ ፕሮብለም እንዳያመጣ ጋፕ ይተውለታል ማለት ነው ሲሰሩ መንገድ። ድልድይም ሲሰሩ እንደዛው ነው የሚለን እዚህ ላይ እንግዲህ አሁን እዚህ ላይ an open expansion joint on the bridge በብሪጅ ላይ ያለ ኦፕን ነገር ነው እዚህ ላይ የተወለደ እንደምታዩት ብሪጁ ይሄ መንገድ ነው እንደዚህ የሚያልፍ ብሪጁ ላይ ያለ ነገር ነው እዚህ ላይ። እዚህ ደግሞ ሪላዌይ ላይ ማለት ነው ክፍት ነገር የሚተውለት ይለናል። ክፍት ነገር ምናልባት በዚህና በዚህ መካከል ያለው ሊሆን ይችላል። ሶ ኤኒሃው በአጠቃላይ ምንድነው መንገድ ሲሰራ ወይም ድልድይ ሲሰራ ምን ያደርጉታል? ኤክስፓንሽን ኮንሲደር በማድረግ ጋፕ ይተውለታል። እዚህ ላይ ለምሳሌ ተፍል ታወር ኒውት እዚህ ላይ ፈረንሳይ ውስጥ የሚኖረው የፈረንሳይ ታወር ወይም ተፍል ታወር የሚባለው በሙቀት ጊዜና በቀዝቃዛ ጊዜ ቁመቱ እኩል አይደለም አንድ አይደለም። ይሄንን ብሪጅ ዩት ለምሳሌ the Eiffel Tower in Paris and Cyanide Harbor Bridge had a construction using hot rivet ይለዋል። hot rivet እዚህ ላይ ስለ ሪቬት እናያለን።
ኤኒሃው እዚህ ላይ ምንድነው ቴምፕሬቸር ኢንክሪዝ ያደርግ ሌንግዝም ኢንክሪዝ ያደርጋል ያ ማለት ኤክስፓንድ ያደርጋል የሚለውን ነገር ለማውራት ያክል ነው። So you can also take advantage of expansion of material ኤክስፓንድ ሲያደርግም ጠቀሜታም አለው ልክ ጉዳት እንዳለው ሁላ ማለት ነው። And put them to a good effect. A hot rivet, a hot steel rivet is used to join two metals. ሜታል ሽቶችን ሆት ሪቬት የሚባለው ሜታል ሽቶችን ለማገናኘት ይጠቅመናል። ስለዚህ while still hot, the rivet is hammered to give a tight joint. As the rivet cools, it contacts and makes the joint between the two metal sheet even tight. ለምሳሌ እዩት። አሁን ሜታል ሽት አለን። አሁን ይችን ሜታል እና ይችን ሜታል ለማያያዝ የምንጠቀምበት ሺት ነው። ሆት ሪቬት ኤክስፓንድ ሲያደርግ ይለናል እዚህ ላይ ሆት ሪቬት እዩት እዚህ ላይ አሁን ለምሳሌ እዚህ ላይ ደግሞ ኮልድ ሲሆን ሶ ምንድነው የሚለን hot riveting uses the construction of metal to make tight connection. ሆት ሪቬት የምንለው እንግዲህ ምንድነው የሚያደርግልን ሜታልን ኮንስትራክት ስናደርግ ሁለቱን ኮኔክት ለማድረግ የሚጠቅመን ነው። ሆት ሪቬት ምንም ኮንሲደር አድርገን ነው እዚህ ሜታልን ስንሰራ ቴምፕሬቸርን ኮንሲደር አድርገን ነው። አሁን ለምሳሌ ይሄን ድልድይ ተመልከቱት። የድልድይ ሲሰራ ወይም የኤፍል ታወር ሲሰራ ቴምፕሬቸር ኮንሲደር ተደርጎ ነው። ቴምፕሬቸር ሲጨምር ኤክስፓንድ ያደርጋል። ኤክስፓንድ ሲያደርግ ደግሞ የሆነ ፕሮብለም እንዳያመጣ በምን እናስረዋለን? በሆት ሪቬት እናስረዋለን ማለት ነው። ያ ማለት አብሮ ሪቬቱም ኤክስፓንድ እንዲያደርግ ማለት ነው። ካላደረገ ግን ሌላ ፕሮብለም ሊያመጣ ይችላል ማለት ነው። ኦኬ and there is a bimetallic strip. A bimetallic strip is made out of two metals. For example, iron and brass bond together. ወይም ሲምፕሊ ልክ አሎይ እንደምንለው አይነት አሎይ ኦልሬዲ ሚክስ ሆኗል። ግን ሁለት ሜታሎችን አንድ ላይ ያቀላቅለን የምንጠቀምበት ነው። ሁለት ሜታሎችን አንድ ላይ ያቀላቅለን ስንጠቀም ማለት አንደኛው ሞር ቤንድ ማድረግ ቢችል እና አንደኛው ባያረግ ስለዚህ እንደምንጠቀመው አፕሊኬሽን ኤሪያ ሜታሎችን መርጠን እንጠቀማለን። ወደ ስር ስላለ ነው እዚህ ላይ በስል ለምሳሌ the coefficient of linear expansion alpha of iron 1.1 ነው and is less than brass የብራስ ደግሞ 1.9 ነው። when the strip is heated the brass expands more than the iron. አሁን እንግዲህ የዚህ ትልቅ ስለሆነ ሞር ኤክስፓንድ ያደርጋል ማለት ነው ብራሱ ካይረኑ ይልቅ ማለት ነው። ሶ እዚህ ላይ እንደምታዩት ነው። አሁን ለምሳሌ ብራስ አለ አይረን አለ አይታል ማን ነው ብራስ አለን አይረን ወደዚህ በኩል ምን ሆነ ያለ አይረኑ ወደዚህ በኩል ብራሱ ነው። ሁለቶችን አይደል አንድ ላይ ያሰርናቸው ባይ ሜታሊክ ስትሪፕ ማለት ሁለት ሜታሎችን በአንድ ላይ ይዞ አንድ ላይ ያይዙ ለሆነ አፕሊኬሽን መዋል። ከዛ ቴምፕሬቸር ሲያገኙ ከፍተኛ ቴምፕሬቸር ሲያገኙ ብራሱን ይዩት ወደዚህ በኩል ነው ያለ ኦኬ። ከዛ ሆት ሲሆን ወደ ታጠፈ ወደዚህ ታጠፈ ማለት ነው ወደ አይረኑ በኩል ማለት ነው። ወደ አይረኑ በኩል ታጠፈ ያ ማለት ከፍተኛ የመታጠፍ እንትን ያለው ማን ነው ማለት ነው ብራሱ ነው ማለት ነው። እዚህ ላይ እየተለጠጠ ያለው ወደዚህ በኩል ያለው እየተለጠጠ ነው። የኛው ደግሞ ኤክስፓንድ በማድረግ ፈንታ እየተለጠጠ ሳይሆን ቤንድ እያደረገ ነው እንጂ እየተለጠጠ አይደለም። አሁን ይሄን ሁለት ሜታሎች ይሰዱ ይሄንና ይሄንን ሞር ተለጠጠ የምንለው የትኛው ነው? ከቨሩ ነው የውጨኛው ነው። ምክንያቱም ሌንግዙ የጨመረ የላይኛው የቢጫው ክፍል ነው ከዚህኛው ይልቅ ማለት ነው። ስለዚህ the bimaterial strip is used in thermostat ላይ እንጠቀመዋለን። ተርሞስታት የሚባል አፕሊኬሽን ኤሪያ አለ ለሱ እንጠቀመዋለን። so this is a switch for an electric circuit that turns on or off according to the temperature. ስለዚህ ተርሞስታት ልክ እንደ ቴምፕሬቸር ማን ነው እንደ ማብሪያ ማጥፊያ ኤሌክትሪካል ሰርኪዩት ላይ እንደ ማብሪያ ማጥፊያ አድርገን ስንጠቀም የምንጠቀመው ነው። ቴምፕሬቸሩን ኢንክሪዝ እና ዲክሪዝ
ሲያረግ ልናጠፋውና ልናበራው የምንችልበት ሲስተም ነው ተርሞስታት የምንለው። ማለት ቴርሞስታት ቴምፕሬቸሩን እንትን ነው ባጭሩ ይሄ ሴንሰር ነው። ቴርሞስታት ማለት ሴንሰር ነው። ቴምፕሬቸርን ነው ሴንስ የሚያደርግልን። ሃይ ቴምፕሬቸር ሲኖር ያጠፋዋል። ኮልድ ቴምፕሬቸር ነው ሎ ቴምፕሬቸር ሲኖር ደግሞ ከረንቱ እንዲበራ ወይም እንዲሰራ ይደረጋል ማለት ነው አኮርዲንግ ቱ ዘ ቴምፕሬቸር ማለት ነው። ስለዚህ እሱን ለመስራት ባይላተራል ስትሪፕ ያስፈልገናል ማለት ነው። ባይላተራል ስትሪፕ አሁን ለምሳሌ የተሰራው ከብራስ እና ከኢንቫር ከተባለ ኤሌመንት ነው የተሰራው። አሁን ለምሳሌ እዚህ ላይ እንደምታዩትም አይረን ወይም ኢንቫር ነው ወደዚህ በኩል ያለው፣ ወደዚህ ያለው ብራስ። ያ ማለት ነው የማቴሪያሎች ኤክስፓንሽን ሬት የተለያየ ስለሆነ ሁለት ማቴሪያሎችን አንድ ላይ ስትሪፕ አድርገን ወይም አያይዘን ለሆነ አፕሊኬሽን ኤሪያ መጠቀም እንችላለን የሚለው ኮንሰፕትን ለመግለጽ የተጠቀመው ነው ማለት ነው እዚህ ላይ ያለው። ሶ a bimaterial strip used as a part of thermostat ለተርሞስታት እንደ አንድ ፓርት አድርገን bilateral stripን ተጠቅመናል እዚህ ጋር ማለት ነው። ስለዚህ when a temperature rises the brass section of the strip expand faster ብራሱ እንግዲህ ፋስተር ነው ኤክስፓንድ ያደርጋል። ኤክስፓንድ ሲያደርግ እንዲታጠፍ ሆነ ማለት ነው። the iron and the strip bend so as to break the contact. As the temperature drop the strip ምን ይሆናል? the strip contact the contact close and the circuit restored ይደረጋል። we can use this arrangement to switch on or off heating the circuit. ስለዚህ ምን መሰላችሁ በዚህ ጊዜ እንደ አሁን ስትሪፕ ነው ቴምፕሬቸሩ ኢንክሪዝ ሲያደርግ ይሄኛው ቶሎ ይታጠፋል። ታጠፍና ስዊቹን ኦፍ እንዲሆን ያደርገዋል ማለት ነው። ከዛ መልሶ ቴምፕሬቸር ወደ ኖርማል ቴምፕሬቸር ሲመለስ ይሄ ግሎ የነበረው ወይም ሙቆ የነበረው ነገር ሲቀዘቅዝ ወደ ነበረበት ቦታ ይመለሳል ማለት ነው። ከዛ እንዲበራ ይደረጋል ማለት ነው። ያ ማለት ቴምፕሬቸር ኢንክሪዝ ሲያደርግ ራሱን ቤንድ ያደርግና ስዊች ኦፍ ያደርገዋል። ቴምፕሬቸር ድሮፕ ሲያደርግ ደግሞ ራሱን ወደዚህ ይመልስና ወደ ነበረበት ቦታ ይመልስና ስዊች ኦን እንዲሆን ያደርገዋል ነው የሚለን እንግዲህ ቴርሞስታት። ሌላው ደግሞ ሊኩዊድ ኤንድ ጋዝ ሊኩዊድ ኢን ግላስ ቴርሞሜትር የሚል ነገር አለ። ሜርኩሪ ግላስ ኦር አልኮል ኢን ግላስ ቴርሞሜትር እንጠቀማለን ይለናል እዚህ ጋር። so the higher the temperature the more mercury or alcohol expand and further liquid moves up in capillary tube. አሁን ቴርሞሜትርን ስለመጠቀም ስላለመጠቀም ሳይሆን የቶፒክ ቴርሞሜትር ውስጥ ሁለት ሊኩዊዶች አሉ ስፔሻሊ that is the alcohol and mercury። እነዚህን ቴምፕሬቸር ሲያገኙ ምን ያደርጋሉ? ኤክስፓንድ ያደርጋሉ። ኤክስፓንድ ሲያደርጉ ደግሞ በቲዩቡ ላይ ወደ ላይ ይወጡና ስኬሉ አለ ቁጥር የሚያነብ እዛ ደረጃ ሲደርስ የዛን የምንለካውን ቴምፕሬቸር ሪድ ያደርጉልናል ማለት ነው። ስለዚህ የኤክስፓንሽን ጠቀሜታ በቴርሞሜትር ጊዜም ኢምፖርታንት ነው ማለት ነው። ስለዚህ we can calibrate thermometer for Celsius scale using the following method. Place the bulb on the ungraduated thermometer is crushed icy mark the level of the liquid or alcohol ወይም ሜርኩሪ ሊሆን ይችላል እዚህ ላይ ይለናል። so this is a fixed point። አሁን እዚህ ላይ ስዕሉ ላይ እንደምናየው ነው። calibrating thermometer ምንድነው? ሁለት የተለያዩ ቴምፕሬቸሮችን ልንለካ ነው። ለምሳሌ በረዶ ነው። በረዶን ስንለካው ቀዝቃዛ ስለሆነ ቴምፕሬቸሩ የዚህ ውስጥ ያለው አልኮሉ ወይም ሜርኩሪው ምን ይሆናል? ኤክስፓንድ ከማድረግ ይልቅ ወደታች ድሮፕ ያደርጋል ማለት ነው። ሳይዙ ይቀንሳል። ያ ማለት እዚህ ላይ ስኬሎች አሉ። ሜርኩሪው መጀመሪያ እዚህ ላይ ሆኖ ከነበረ ወደታች ዝቅ ይላል ማለት ነው። ከዛ ሪዲንጉን እዚህ ላይ ያሳየናል ማለት ነው። እዚህ ላይ ደግሞ ስቲም አለ። ስቲም አለ ማለት ከፍተኛ የሆነ ሙቀት አለ። የሜርኩሪውን ሲነካው ሜርኩሪው ኤክስፓንድ ያደርግና ወደ ላይ ይሄዳል። ያ ማለት ነው ባጭሩ ቴርሞሜትር ላይ የሚጠቀመው አልኮል ወይም ሜርኩሪ ከፍተኛ የሆነ ሙቀት ሲያገኝ ኤክስፓንድ ያደርግና የምንፈልገውን ቴምፕሬቸር ሜዠር ያደርግልናል ማለት ነው። ያ ማለት የኤክስፓንሽን ጠቀሜታ ሜርኩሪ ላይ ማነው ቴርሞሜትር ላይ ያለውን ጥቅም እየነገረን ነው ማለት ነው።
ሶ እንግዲህ ሶሊድን እስካሁን አይተናል ኤክስፓንድ ሲያደርግ። አሁን ደግሞ ሊኩዊድ እንዴት ኤክስፓንድ ያደርጋል? ሊኩዊድ ኤክስፓንሽን በእርግጥ ሜርኩሪ ላይ እና አልኮል ላይ አይተናል። አሁን ኤክስፓንድ ሲያደርግ ስኬሎቹ ከፍ ይላሉ ምናምን። አሁን ለምሳሌ ይሄንንም ይዩት። እዚህ ላይ ያለው ይቺ ቀዩ የምታመለክተን ወይ አልኮል ነች ወይ ሜርኩሪ ነች እንበለው ቴርሞሜትር ቢሆን። ኦኬ ስለዚህ እዚህ አካባቢ ያለው ቴምፕሬቸር ኢንክሪዝ ሲያደርግ ምን ይሆናል? የኛው ኤክስፓንድ ያደርግና ወደ ላይ ይወጣል። ወደ ላይ ይወጣና አሁን 20 ላይ ነው የሚጠቁመው። ከ20 ከፍ ብሎ እስከ 100 200 120 ምናምን እያለ ከፍ ይላል ማለት ነው። ስለዚህ liquid requires a container and continuously it only really make sense to discuss the volume expansion of liquid ይለናል። So liquid will tend to expand more than solids for a given increase in temperature, but the volume expansion coefficient can also apply in liquid. liquid ላይ volume expansion coefficient እንጠቀማለን። ከሶሊድ በተሻለ ደግሞ more expand ያደርጋል ብለናል liquid። ምክንያቱም ሊኩዊድ ላይ ያሉ ፓርቲክሎች ፍሪሊ ሙቭ ማድረግ ስለሚችሉ ማለት ነው። ሶ ቼንጅን ቮሊዩም ማለት ይሄ ፎርሙላ አለ። ጋማ ቼንጅን ሲ ቼንጅን ቴምፕሬቸር እያንዳንዱ ቫልዩ ምን እንደሆነ ከዚህ ቀደም አይተነዋል። ስለዚህ the expansion of liquid is made more complex however by need of container ያስፈልገናል ሊኩዊዱን የምናስቀምጥበት ስለሚያስፈልግ ማለት ነው። on warming the container itself will also expand። አሁን ሊኩዊድን የሆነ ኮንቴነር ላይ ብናስቀምጠው ሊኩዊዱ ብቻ ሳይሆን ኤክስፓንድ የሚያደርግ ኮንቴነሩም ኤክስፓንድ ያደርግብናል ማለት ነው። so if you ask most people to predict what they will see when the apparatus below is heated, they will suggest that water level will rise up to a narrow glass tube as it expands ለናል። አሁን ለምሳሌ እዚህ ላይ እንደምታዩት ቴርሞሜትር አለ። ቴርሞሜትርን በጣም ሞቀ ውሃ ውስጥ ስንከተው ሊኩዊድ ውስጥ ያለችው ሊኩዊድ ብቻ ሳይሆን ራይዝ የምታደርግ ወይም ኤክስፓንድ የምታደርግ ኢቭን ራሱ ቴርሞሜትር ከግላስ ከተሰራ ግላሱም ኤክስፓንድ ሊያደርግ ይችላል አይነት ነገር ነው የሚለን። በዛ ምክንያት ሊኩዊድ ኤክስፓንድ ሲያደርግ ትንሽ ኮምፕሌክስ ነው ከሶሊድ አንጻር ማለት ነው። ስለዚህ ምን ይለናል? the water level will indeed rise up the glass tube but not before it first drop slightly. As the flask is heated, the glass it is made from expands and so the water level drop. ምንድነው የሚለው አሁን እዚህ ላይ ለምሳሌ ይሄንን ይዩት። አሁን ሊኩዊዷ በዚች ነው የምትዘልቀው። ይሄ ቀድሞ ኤክስፓንድ ተደረገ ግላሱ የዚህ ያለው ሊኩዊዷ መዝለቂያ ቲዩቡ ይሰፋና ሊኩዊዱ ወደ ታች ሊወርድብን ይችላል አይነት ነው የሚለን። ያን ፕሮብለም ሊያስከትልብን ይችላል። so the expansion of the vessel holding the liquid means the actual or real expansion of the liquid is not actually observed. so instead only an apparent expansion of the liquid is observed. አሁን እንግዲህ ሪል ኤክስፓንሽን እና አፓረንት ኤክስፓንሽን የሚባሉ ነገሮች ያስፈልጋሉ ይሄንን ካልኩሌት ስናደርግ ማለት ነው። ስለዚህ ምንድነው የሚለን? apparent expansion is less than actual expansion. actual expansion ደግሞ ማለት real expansion ነው። so it's possible to allow for expansion of the vessel in calculation. ለምሳሌ real gamma that is coefficient of expansion of liquid volume ማለት ነው። apparent ሲደመር vessel ነው። so apparent ማለት real minus vessel ነው። we will use this relationship to calculate the real and apparent expansion of 1000 centimeter cube of water when it warms from ከ20 እስከ 80 ዋርም ሲያደርግ አሁን ይሄን ቮሊዩሙን ይዩት። ጋማ ኦፍ ግላስ ማለት እንግዲህ ዋተሩ የተቀመጠበት ነው። ምክንያቱም በሊኩዊድ ኤክስፓንሽን ጊዜ ኮንቴነሩም አብሮ ኤክስፓንድ ስለሚያደርግብን ነው ኮምፕሌክስ ነው ያልነው። ስለዚህ ጋማ ኦፍ ግላስ ይሄ ነው። ጋማ ኦፍ ዋተር ደግሞ ይሄ ቫልዩ ነው 2.07 ይሄ 9.9 times 10⁻⁶ 2.07 times 10⁻⁻⁴ ኦኬ። ስለዚህ 80 ዲግሪ ሴንቲግሬድ ማይነስ 20 ቻንጀንቲያችን ነው 60 ነው። ሪል ኤክስፓንሽን ማለት ቻንጅን ቪሪል ነው።
change in variable ደግሞ እንዴት ነው ካልኩሌት የሚደረገው? change in variable is equal to gamma rel times vc change in t ነው። gamma rel ግን እንዴት ነው የሚሰራው? የአፓራንቱና የበዝሉ ነው የሚደመረው። so v change in rel is equal to 2.07 times 10⁻⁴ times volume times change in t አድርገን v relu ይሄን ያህል መጣልን ማለት ነው። apparent expansion ደግሞ ማለት change in v apparent ማለት ነው። change in v apparent ለማስላት መጀመሪያ ጋማ አፓራንትን እንፈልጋለን። ጋማ አፓራንት ማለት ሬሉ ሲቀነስ የበዝሉ። ስለዚህ ስንት መጣልን? 1.97 ይመጣልናል። ከዛ change in v apparent ማለት ጋማ አፓራንት ታይምስ vc change in t አድርገን እንሰራለን ማለት ነው። ሶ ባጭሩ ምንድነው የሚያስረዳን እዚህ ላይ በሊኩዊድ ኤክስፓንሽን ጊዜ ምንንም ኮንሲደር እናደርጋለን፣ ኮንቴነሩንም ኮንሲደር እናደርጋለን፣ ሊኩዊዱንም ኮንሲደር እናደርጋለን ማለት ነው። ቢኮዝ በአንድ ብርጭቆ ላይ ያለን ውሃ ኤክስፓንድ ሲያደርግ ብለን ካልኩሌት ብናደርግ ውሃው ብቻ ሳይሆን ኤክስፓንድ የሚያደርግ ብርጭቆውም ኤክስፓንድ ስለሚያደርግ የብርጭቆውንም አብረን ካልኩሌት ማድረግ መቻል አለብን ነው የሚለን። ሶ ኤክስፓንሽን ኦፍ ሶሊድ ሊኩዊድ ኤንድ ጋዝ በአንድ ላይ ደግሞ እስቲ ምን ይመጣል? For a given change in temperature change in T, liquid will tend to expand significantly more than solid. ከሶሊድ በተሻለ ሊኩዊዶች ኤክስፓንድ ያደርጋሉ ማለት ነው። This difference is clear when we compare the value of coefficient of volume expansion for solid and liquid. So we can see that gamma of liquid greater than gamma of solid. አይታችኋል? የኮኤፊሽንት ከሶሊድ ይበልጣል ማለት ነው። ለምሳሌ እዚህ ላይ ሶሊዶችን ያቸው እዚህ ሊኩዊዶችን ያቸው የሶሊዶች ጋማ ቫልዩ ነው 6.9 5.1 5.7 3.3 ይላል። የአልሙኒየም የኮፐር የብራስ ያይራል ፔትሮሊየም ኢታኖል ዋተር ሜርኩሪን ደግሞ እነዚህ ሊኩዊዶችን ስታዩት ይሄው 50 95 75 21 18 በጣም ትልቅ ነው ማለት ነው። ስለዚህ ጋማ ሊኩዊድ ከጋማ ሶሊድ ጋር ስናነጻጽረው በጣም ትልቅ ነው ማለት ነው። ሌላኛ ደግሞ ምንድነው the temperature is certainly ምን ይላል እዚህ ላይ we will notice that there are no volume expansion coefficient for gas. This is because the volume of expansion indicates by the number of factors. Temperature is certainly one of the, but we also have to consider the pressure amount of mole ምናምን የሚለን ነገር አለ። እንግዲህ ይሄ ደግሞ ብዙ ጊዜ ያለ ማለት ነው ኬሚስትሪ ላይ ያለ ይሄ ፓርት የቶፒክ የኬሚስትሪ ፓርት ነው። ያ ማለት P is equal to nRT ነው። P pressure ነው፣ V volume ነው፣ N ደግሞ number of mole ማለት ነው። R universal gas constant ነው 8.34 14 ነው የሚሰጠው ቫልዩ። ቴምፕሬቸር ኢን ኬልቪን ነው T። ስለዚህ ይሄ ያን ያክል አይደለም፣ ዝም ብለው ነው አመጣው እዚህ ላይ ያስገቡት። that much important አይደለም እዚህ ቶፒክ ላይ because it's a part of chemistry ስለሆነ እዛ ላይ ነው ዲቴል የምናየው ይሄንን ፓርት ማለት ነው። ምን ይላል ለምሳሌ if the absolute temperature of a given quantity of gas is double ሲሆን constant pressure እና volume ይሆናል double ይሆናል ምናምን ነገር ነው የሚለው that much important አይደለም። ስለዚህ አካባቢ ሰዓት እያለቀብኝ ስለሆነ ፈጠን ብዬ ለመያዝ ለማለት እሞክራለሁ። unusual behavior of water የሚላለ unusual behavior of water እንግዲህ ምንድነው ካል ይሄን ግራፍ ተመልከቱት። density of water አለን። density of water ከ999 ይዞ እስከ 1000 ድረስ ቴምፕሬቸር ኢንክሪዝ ሲያደርግ እንግዲህ አብሮ ኢንክሪዝ አደረገ እንትኑ ማለት ዴንሲቲውም ኢንክሪዝ አደረገ እዚህ ላይ ተደረሰ በኋላ መልሶ ድሮፕ አደረገ ማለት ነው። ያን ዩዥዋል። ስለዚህ መጀመሪያ ምን ያደርጋል? አብሮ ኢንክሪዝ ያደርጋል ሁለቱም ዴንሲቲውም ቴምፕሬቸሩም አብሮ ኢንክሪዝ ያደርጉና የሆነ ቫልዩ 4 ዲግሪ ሴንቲግሬድ ላይ ሲደርስ ምን ይላል? ድሮፕ ያደርጋል። 4 ዲግሪ ሴንቲግሬድ ማለት ኦልሬዲ እኛ የምንጠጣው ውሃ ማለት ነው። ስለዚህ ዴንሲቲው ከፍተኛ የሚሆነው የዋተር ዴንሲቲ ከፍተኛ የሚሆንበት ዲግሪ ሴንቲግሬድ ስንት ላይ ነው ወይም ቴምፕሬቸሩ ስንት ላይ ነው ከተባለ 4 ዲግሪ ሴንቲግሬድ ላይ ነው። ያ ማለት ኖርማል ዋተር ማለት የምንጠቀመው ውሃ ማለት ነው። ሶ አን ዩዥዋል
የምንለው ለዛ ነው። ብዙ ኬሚካል እንትኖች አሉት ማብራሪያዎች አሉት። ሃይድሮጅን ምክንያቱም ዋተር ማለት H2O ነው። ሃይድሮጅኑ እንደዚህ ሲሆን ኦክሲጅኑ እንደዚህ ሲሆን እያለ ይለናል። ጊዜ ስላለቀ በሚቀጥለው ፓርት 2 ላይ አብረን የምናየው ነው የሚሆነው። ይሄንን ቶፒክ ቀደም PV = NRT የሚለውን ፎርሙላ ጨምሮ ዲቴል ፓርት 2 ጋር አብረን የምናየው ይሆናል። እንግዲህ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። እስካሁን ድረስ አብራችሁ ስለቆያችሁና ይሄን ቪዲዮ እስከመጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ላይክ፣ ሰብስክራይብ፣ ሼር እንዲሁም የደወል ምልክቷን መንካት እንዳይረሳ ማለት ነው። በፓርት 2 ወይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቀጣይ ስለ ኳንቲቲ ኦፍ ሂት ኤንድ ስፔሲፊክ ካፓሲቲ እንዲሁም ሂት ካፓሲቲ በተጨማሪም ደግሞ ቼንጅ ኢን ስቴት የሚሉትን ሁለት ቶፒኮች በፓርት 2 ይዤ እመጣለሁ። እስከዛው ድረስ ሰላም።